hecho ንግሥተ ምድር ሰብሖ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የፍጥረት ሁሉ አስገኝና ፈጣሪ አብርሃም ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔዓለም አባታችን ጌታችን አዳኛችን መድኃኒታችን የዘላለም ሕይወታችን ስምህ ይባረክ ይመስገን። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት በረከታችን አማላጃችን እምዬ ስምሽ ይባረክ ይመስገን። የተጋችሁ የከበራችሁ የታመናችሁ የሥላሴ የክብሩ የስሙ አገልጋዮች የከበራችሁ ሁሉ አገልጋዮች ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን ነቢያት ሐዋርያት ቅዱሳን ሰማዕታት አባቶቻችን እናቶቻችን የሕይወታችን መሠረት ለሕይወታችን ጉዞ ለቀናው ጎዳናችን ለእምነታችን ጽናት ሁሉ ምሳሌዎቻችን ስማችሁ ይክበር ይመስገን አሜን። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የድንግልም ልጆችና ተወዳጆች፣ አባቶቼ እናቶቼ ወንድሞቼ እህቶቼ እንዲሁም ልጆቼ፣ ዛሬ በተለመደው መልኩ እግዚአብሔር ፈቅዶ በሰጠን ጊዜ እግዚአብሔር መንፈስ ቅዱስ እንደገለጸልን እንደሚያስተምረን በቃሉ ለመታነጽ የጀመርነውን የዮሐንስ ወንጌል ትምህርት እንማራለን። ቀድመን ግን ጊዜውን ምን እንደሚመስል መጠነኛ ዳሰሳ አድርገን ወደ ትምህርት እንዘልቃለን። ወገኖቼ እግዚአብሔር ቤተሰቦች፣ ጊዜው እንደምታዩት
ጦርነቱ ብዙዎችን ቀጥፎ ኢኮኖሚውን አድቅቆ ረሃብን አንግሶ ሰፊ ስደትን የንብረት ውድመትን አስከትሎ እደረሰበት ደርሷል። ገናም አልተቋጨም። የዘመኑ ገዥዎች አንዱ ሀብታቸው ውሸት ነውና ዛሬም ውሸትን እንደ መዋጊያ ስልት እየተጠቀሙበት በውርደት ላይ ውርደትን እየጨመሩ በመሄድ ላይ ናቸው። ሰው የሚጓዘው የሚሄደውም የሚወጣውም የሚወርደው እንደ ምርጫው ነውና የሚጓዘው ወይ ወደ ውሃው ወደ ብርሃኑ ወይም ደግሞ እሱንም በመናቅ ወደ እሳቱ ወደ ጨለማው በገዛ ፈቃዱ መርጦ እጁን ይሰዳል። የሚበዛውም ሰው በክህደት ዓለም ውስጥ የተዘፈቀ ፈጣሪውን የናቀና ያቃለለ ዲያብሎስን የዚህ ዓለም እውቀትን ቁሳቁሱን የሚያመልክ በመሆኑ ከፈጣሪውም የተሰጠውን እድል ሰፊ እድል ሳይጠቀምበት ቀርቷል። የንስሐ ጊዜውን ከመጠቀም ይልቅ ለሌላ ተጨማሪ ጥፋት መጠቀሚያ አድርጎታል። በእኛም በኢትዮጵያ ዓለም ብርሃን ቤተሰቦች ላይ በከፍተኛ ጥላቻ ንቀት ተሞልተው ስልታዊ ማጥቃት ፈጽመዋል። ወገኖቼ ለዚህ ደግሞ ምስክሩ እናንተ ናችሁ። ዛሬ በዓለም ላይ ሁሉ የአዳም ዘር ስማ እያልን ለዓለም ሁሉ ምንጮኸኛ ነን። ሌላው ተስማምቶ አንድ ነን ብሎ ካቶሊኩም፣ እስላሙም፣ ጣዖት አምላኪውም፣ ዘረኛውም፣ መናፍቁም ሁሉም ተስማምቶ ለገዥዎች ገብረው ለክፉ ገዥዎች ፖለቲካዊ ዘዴና ስልት አገዛዝ ሁሉ ተገዝተው ራሳቸው መሳሪያ ሆነው በአንድ ሆነው ሁሉም በእግዚአብሔር ላይ አምጸው እንኖራለን ብለው በትዕቢታቸው ገፍተዋል። የሚወርደው ጥፋት፣ የሚወርደው ቅጣት ይህ ሁሉ እስካሁንም ድረስ አላስደነገጣቸው። በአመጻቸው እንደ ገፉ ናቸው። እኛ ሁላችሁም እንደምትገነዘቡት በአባቶቻችን የደረሰው ፈተናና መከራ ለእኛም ቢደርስም ልብ በሉ፣ ጊዜው የፍርድ ሰዓት ነውና እርምጃው ከራሳችን ከቤታችን ጀምሮ ወደ ቀሪው የተፈረደበት ሕዝብም የሚዘልቅ ነው። ቤቱን እግዚአብሔር አጽድቶ አስተካክሎ ቅን፣ የዋህ፣ ትሑት የሆነውን ሕዝብ በእሱ የሚታመነውን ሕዝብ ፈቃዱን ትእዛዙን የሚያከብረውን ሕዝብ ዘወትር ከእግዚአብሔር ጋር ተጣብቆ በጾም በጸሎት ተግቶ የአምላኩን ፍቅር በልቡ እያመላለሰ የሚኖረውን ሕዝብ አስቀርቶ የተቀረውን የተፈረደበትን ደግሞ በተለያየ መንገድ እግዚአብሔር እንደ ፍርዱ አፈጻጸም ያሰናብተዋል። በዚህ ክፉ ሰዓትም መልካሞችም እግዚአብሔር የሚወዳቸውም እንዲሁ ይሄዳሉ። ወደ ተሻለው ቦታ እግዚአብሔር ይወስዳቸዋል። ሁሉም በሞት የሚቀጣ ሁሉ እግዚአብሔር የሚጠላው ነው ማለት አይደለም። የእግዚአብሔር ሰዎችም እንዲሁ ሩጫቸውን ጨርሰው የዚህን ዓለም ሩጫ ጨርሰው እንግድነታቸውን ጨርሰው ልብ በሉ፣ ለሰነፎች ነው የዓለም የዘላለም ቤት የሚመስላቸው።
ለትጉሆች እግዚአብሔርን ለሚወዱ በፍቅሩ ለሚመላለሱ ግን በእምነት አሻግረው መልካሙን ለሚያዩ ግን በእግዚአብሔር ለሚታመኑ ግን ይቺ ዓለም የእንግድነት ዓለም ናት። የእንግድነት ዓለም እንግዳ አንድ ቀን ቢውል ነው፣ ሁለት ቀን፣ ሶስት ቀን፣ አራት ቀን ቢያድር ነው። ከዛስ በኋላ በዛ በዋለበትና ባደረበት ለዘለቄታው አይኖርም። ወደ ቀጣዩ ጉዞ ይሄዳል ማለት ነው። ስለዚህ ብልሆች የእምነት ሰዎች፣ እውነተኞች የእግዚአብሔር ቤተሰቦች ይቺን ዓለም ከእንግድነት አብልጠው አይዋት። የእንግዳ ቤት ናት። የማረፊያ የጊዜ ማረፊያ ቤት ናት። ተፈትነን በዚህ ውጣ ውረድ በሞላባት ክፉ ዓለም ውስጥ ተፈትነን በእግዚአብሔር ታምነን ለመቆማችን፣ ለመውደዳችን፣ በሱ ለመጽናታችን እንፈተንባታለን። በጠላት እንጠቃለን፣ እንሳደዳለን፣ እንወጣለን፣ እንወርዳለን፣ እናጣለን፣ እንራባለን፣ እንታመማለን። ሲያልፍም በመጨረሻ ደግሞ እናልፋለን። ግን በዚሁ ጸንተን በመቆማችን ከዚህ ያገኘነውን ትርፍ ይዘን እግዚአብሔርን ታምነን እስከ መጨረሻው እስትንፋሳችን በመቆማችን እግዚአብሔር በክብር በፍቅር ከመንበሩ ወርዶ ዝቅ ብሎ ያችን የሚወዳትን ነፍስ ይረከባል። ወደ ዘለቄታዊ ሕይወት፣ ወደ ዘላለም ሕይወት በመልካም ስፍራ በገነት እጅግ ባማረ ስፍራ በክብር ያስቀምጣታል። እግዚአብሔር ያዘጋጀው እውነት ይህ ነው ወገኖች። እኛም ይህንን ስለተረዳን በዚህ ዓለም ላይ በምንወጣበት በምንወርድበት ጊዜ እግዚአብሔር የነገረንን እግዚአብሔር ያስተማረንን ንገሩ፣ አስተምሩ፣ ጩሁ፣ ነፍሳት ይድኑ ዘንድ ትጉ ባለን መሰረት እየጣርን እየጮህን እባካችሁ ተመለሱ እያልን ረጅም ጊዜ አሳልፈናል ወገኖቼ። ብዙዎች እንዲድኑ ጮኸናል። እያሳደዱን፣ እየገደሉ፣ እያሰሩ፣ እያስራቡ ብዙ ማጥቃት በእኛ ላይ እየፈጸሙ እኛ ግን እውነትን እንዲሰሙ ለማድረግ ያልደከምንበት መንገድ የለም። ሁሌ እንጮኻለን፣ ዳኑ እንላለን። ትምህርታችን ምንም ለኢትዮጵያ ዓለም ብርሃን ቤተሰቦች ተብሎ አሁን ቢቃኝም ይህንን የፈለገ ከፍቶ የማይሰማ የለም። ፍላጎት ካለው ሊጠቀምበት ይችላል። ጆሮውን አልያዝነውም፣ አፉንም አልዘጋንም፣ አይኑንም አልከደንም። እኛ ጆሮንም አይኑንም ከፍቶ እውነትን እንዲያዳምጥ ግን ጥረናል። እንግዲህ ወገኖቼ ተዋህዶን ለማጥቃት ይህንን እምነት በይበልጥ በልማድም ይዘውት ያሉትን የሰሜንን ሕዝቦች እርስ በርስ እንዲፋጁና እንዲተላለቁ የጨለማው ኃይላት፣ ልብ በሉ፣ የጨለማው ኃይላት የውጭ መንግሥታት በረቀቀ ዘዴ እየተናበቡ ጥፋቱን እያስፈጸሙ ያሉት ናቸው። ክፉ ሥራቸውም ይኸው ባይናችሁ እያያችሁ ነው። ሁለቱም ሕዝቦች ከላይ የምታዩቸው የሚጋጩ የሚፋጁ ሕዝቦች በተዋህዶ እምነት ውስጥ በአብዛኛው ሕዝብ ያለ ነው። ተዋህዶን ለማጥፋት ደግሞ ተማምለው የወጡ የሉሲፈር አገልጋዮች፣ የዲያብሎስ አገልጋዮች፣ ምዕራባውያን፣ ነጮች፣ አሜሪካ፣ አውሮፓ፣ ሁሉም አረቡም ሁሉም እጃቸውን ሰደው ይችን እምነት ከኢትዮጵያ ምድር አጥፍተው ኢትዮጵያ የምትባለውንም ስም ነቅለው ሁልጊዜ
እንደ እሬት እንደ ኮሶ የሚመራቸውን እውነት የእግዚአብሔርን ስም የሚያነሱ ሕዝቦች የበዙባትን ይህችን ኢትዮጵያን ምድርን አፈራርሰው ለማጥፋት መክረው ዘክረው አቅደው አልመው ልክ እንደ ቲያትር ተውኔት በእኛ ላይ የጥፋትን ሥራ እየተወኑ እየከወኑ ይገኛሉ። አንዱ ወቃሽ፣ አንዱ ከሳሽ፣ አንዱ ተከሳሽ ግን ድርጊቱን ሁሉ በውስጥ በስውር እየመከሩ እየዘከሩ የሚፈጽሙት ወንጀል ነው። ጦርነቱ ሁሉ በእቅድ የሚከናወን ይመስላችኋል? ሐሳባቸው የሚሳካላቸው የእግዚአብሔር ሕዝብ ቢሄድም ብዙዎች በሰማዕትነት አልፈዋል። ቢሄዱም እግዚአብሔር ወደ መልካም ስፍራ ነው የሚወስዳቸው። ክፉ ሥራቸውን እግዚአብሔር ሳያውቀው ቀርቶ አይደለም ወገኖቼ። በክፉዎች እጅ ብዙዎች በሰማዕትነት አልፈዋል። ሕፃናት ሳይቀር፣ እርጉዝ ሴት ሳትቀር፣ መነኮሳት ሳይቀሩ በታላቅ ሰማዕትነት በጠላት እጅ እየተደፈሩ እየተገደሉ እየታረዱ አልፈዋል። በዛው ልክ እግዚአብሔር በክብር ይቀበላቸዋል። በተዋህዶ እምነታቸው የከፈሉት ዋጋ ነውና የሁሉ መዓት በእኛ ላይ ፈሳል ብለው አልተቀመጡም። እግዚአብሔርን ታምነው እግዚአብሔር በሚሰጣቸው በዛችው ጣፈንታቸው ምድሪትን እየጫሩ በኖሩ በቀያቸው ጠላት ሞት ደግሶ ጥፋትን አንግሶ ነው በላያቸው ላይም ሁሉ ማት ያፈሰሰው። ለዚህ ደግሞ የሁሉ ፍጅት ለተፈጸመበት ድርጊት ደግሞ ሁሉም የጨለማ ኃይላት መንግስታት በሙሉ ይጠየቃሉ፣ ዋጋ ይከፍላሉ። በብዙ እጥፍ ዋጋ ይከፍላሉ። ዛሬ መንግስታችን በውጊያው ምን እንደሰራ ህሊናና ማስተዋል ያለው ሰው የሚረዳው ነው፣ የሰማውም ነው። ምን አይነት የፖለቲካ ቲያትር እንደሚሰራ ሁላችሁም በየህሊናችሁ የምታውቁት እውነት ነው። ማገናዘቢያ አይምሮ አላችሁና ታዲያ ከዚህ በፊት የወጡት መልእክቶችን ማየትና መረዳት ይጠቅማል ለሚያስተውል ሰው። ብዙ ተቺዎች፣ ነቃፊዎች ብዙ ይናገራሉ። ለነሱ ሁሉ ነገር ከሆድ ነው የሚለካው። በዚህ ምድር ላይ ስለሚኖሩት ኑሮ ብቻ ነው ህልማቸው። ስለዚህ ምንም እውነት ሳይኖራቸው ከእግዚአብሔር የሚሰነዘረው ምክር ሁሉ በመንቀፍ በመተቸት የሚጠመዱ ናቸው። ቀደም ከዚህ በፊት የወጡትን መልእክቶች ከአንድ እስከ ስምንት ያለውን መልእክት ትክክል ነው ይላሉ አንዳንዶች። ዘጠነኛው ግን የተሳሳተ ነው ይላሉ። ልብ በሉ እንግዲህ፣ አንዳንድ የሚያጭበረብሩበትን የሚያታልሉበትን ሕዝብን ግራ የሚያጋቡበትን ስለ ትንቢት እያወሩ ብዙ ብዙ ነገሮችን የሚፈተፍቱበትን መልስ በመስጠትና አንደበታቸው እንዲዘጋ በማድረጉ መልእክት ዘጠኝን እጅግ አምርረው ይጠሉታል። ነገር ግን ወገኖቼ ሁሉም መልእክታት የወጡት በእግዚአብሔር ባሮች በራሱ በእግዚአብሔር ፈቃድ ታዘው የወጡ እንጂ አንዳቸውም ከአንዳቸው የተለዩ በሌላ አካል የተፈጸሙ አይደሉም። ሁሉም በግልጽ እንደሚታየው ከአንድ ከእግዚአብሔር ባሪያ የወጣ በትእዛዙ መሠረት በእግዚአብሔር ትእዛዝ መሠረት የወጣ መልእክት ነው። በመልእክቱ አዋጁን አይታችኋል፣ ሰምታችሁታል። ገና እየመጣ ነው።
እያንዳንዷ የእግዚአብሔር ቃል እዛ ውስጥ የምትሰሟት ቃል መልእክት ፍርድ ናትና ከእግዚአብሔር የታዘዘች ትእዛዝ ናትና አንዱም ሳይቀር ተፈጻሚ ይሆናል እግዚአብሔር በወሰነለት ጊዜና ሰዓት። ወገኖቼ ምንም ተባለ ምንም ዘጠነኛ መልእክት ሲተገበር ታዩታላችሁ። ሌሎችም እንደዙ ቀደም ተከተሉን እግዚአብሔር ነው የሚወስነው። በርግጥ ነው የምላችሁ ይሄንን በሞታችሁ ሂደት ውስጥ እናንተ ክፉዎች ነቃፊዎች ታችሁዎች በሞታችሁ ሂደት ውስጥ ሲከናወን ታዩታላችሁ። ይህ ማለት ምንድነው? እየሞታችሁ ታዩታላችሁ። አጁ መመልከት መልካም ነው። እንዲሁም ሊታወቅ የሚገባው ለኛ የእግዚአብሔር ባሮች በብርሃን የምንመላለስ ነን እንጂ በእውቀት መነጽር የምንመለከት አይደለንም። እምነትን ያውም በተጋድሎም በእውነተኝነቷ የምትታወቀውን ተዋህዶን በጥበብ በብልጠት በፖለቲካ አይን አይሆንም አታቋትም። ብዙዎች ተዋህዶን እምነት ጨብጠናል የሚሉ ብዙዎች ልማድ አድርገዋት በልማዷ ስሟን ለብሰው ይመላለሳሉ። ተዋህዶ ኦርቶዶክስ እምነትን በእምነት መጨበጥ ማለት እውነትን በልብ ማንገስ ማለት ነው። እውነት ደግሞ ቸሩ መድኃኔዓለም አምላካችን ነው፣ የአብርሃሙ ሥላሴ ነው። እውነት ማለት ደግሞ ድንግል ናት። እውነት ማለት እግዚአብሔር ያከበራቸው ቅዱሳን ሊቃነ መላእክት ሁሉ አክብሮ መጨበጥ መያዝ ነው። እውነት ማለት የቀደሙት አባቶቻችን ቅዱሳት ነቢያት ሐዋርያት ሁሉ የሄዱበትን መንገድ በትክክል መሄድ ማለት ነው። ተዋህዶን ማንገስ ማለት ይሄ ነው። በልብ ውስጥ አንግሶ መጓዝ ማለት በዚህ ነው። ይህ ሳይኖረን ቀርቶ ሰው እንደነዳን የምንመላለስ፣ ሰው በገፋን ቁጥር የምንገፋ፣ ከእውነት ይልቅ የሰውን ተረት የምናዳምጥ ሰዎች ከሆንን ግን ተዋህዶን አናቃትም ማለት ነው። በእርግጥ ነው በአሁኑ ጊዜ ቤተ ክርስቲያናችን ውስጥ ልማድ ነግሶ የሆድ ሰራዊቶች ነግሰው ተሐድሶች አጥፊዎች ቀጣፊዎች አታላዮች ነግሰው የፖለቲካ ሰራተኞች ነግሰውባት ዘረኞች ነግሰውባት ሁለመናዋን ሽባ አድርገው ህዝቡንም ወጣጥረው በያቅጣጫው አይምሮ የሚጨብጠው እስከሚያጣ ድረስ አዋክበው እንዲሁ ባዶ ሜዳ ላይ እንዲመላለስ አድርገውታል። ወገኖች አባቶቻችን በነበሩበት ዘመን ቤተክርስቲያን መሄድ ማለት ተባርኮ ተደስቶ እግዚአብሔር ፊት አልቅሶ በረከትን ሰብስቦ የሚመለሱበት እንጂ ምንም ሳይጨብጡ በባዶ እጅ እንዲሁ ሄደው እንደዋ ቀጅ የሚመላለሱበት ቦታ አይደለም። ቤተክርስቲያን እግዚአብሔርን የሚወዱ ምዕመናን እግዚአብሔር የሚወዳቸው የታመኑ የእግዚአብሔር አገልጋዮች ስሙን የሚጠሩበት የሚያከብሩበት የሚያወድሱበት ስለ ስሙ የሚዘምሩበት መልካም ስሙን ሁሉ ከፍ ከፍ የሚያደርጉበት ሳያቋርጡ በፍቅር በእንባ እግዚአብሔርን የሚያመሰግኑበት የሚለምኑበት ስፍራ ነው። ክቡር ቃሉ የእግዚአብሔር ክቡር ቃል የሰፈረበት ቅዱስ መንበሩ ያለበት ታቦተ ሕጉ የሚባረክበት መልካም ስፍራ ነው። ይህን ሁሉ ነው ያጠፉት ወገኖቼ። ይህን ሁሉ ነው ሽረው ዛሬም በጥፋት ቆመው ለምድሪቱ ሁሉ መከራን እንዲዘንብ ያደረጉት። የመጀመሪያ ተጠያቂዎች
እግዚአብሔር አምኖ አገልግሉኝ ብሎ የላካቸው አገልጋዮች ዛሬ እሱን ንቀው ክደው ደግሞ በጥፋት ዓለም ተሰማርተው ለዲያብሎስ ቆመው በገዛ ቤቱ በገዛ ሕዝቦቹ መሃል የካዱት አገልጋዮች ተጠያቂዎች ናቸው። አንዳቸውም ከፍርድ አያመልጡ። ለፈለፉ፣ እኛንም ተቹ፣ ጮሁ፣ ነቀፉ፣ የፈለጋቸውን ይበሉ፣ ነገ ከፍርድ አያመልጡ። ይሄ ከእግዚአብሔር የተሰጣቸው ትእዛዝና ፍርድ ነው። አይቀርላቸውም፣ ዋጋ ይከፍላሉ። በእግዚአብሔር ላይ አላግጦ አፊዞ ነግዶና ቸርችሮ ቃሉን የገበያ መሸቀጫ አድርጎ ለሆድ ተሰልፎ ለእግዚአብሔር ክብር ለስሙ ሳይሆን ለሆድ ለሚበሰብስ ሥጋ መገልገያ አድርጎ መኖር መዝለቅ አይቻልም። ነገ ደግሞ በኢትዮጵያ ዓለም ብርሃን ቤተሰቦች፣ ነገ ምድሪቷን በሚረከቡት ሕዝቦች፣ በቅኖቹ በየዋሆቹ ጊዜ ብትተርፉ እንኳን የምትተርፉ ለፍርድ ገና መቅረብ ይኖራል። አንዳችሁም አታመልጡ። የመጀመሪያ በመልካሙ ሰዓት የሽግግሩ ጊዜ የመጀመሪያ የፍርድ ሥራ የሚኖረው በእግዚአብሔር ቤት ላይ የተሠራን ወንጀል ማየት ነው። በመልእክት 3 ላይ ይህንን ገልጸናል። የመጀመሪያ ሥራችን የፍርድ ሥራችን የሚጀመረው በእግዚአብሔር ቤት ላይ አምጸው ወንጀል ሠርተው ክፉ ሥራን ሠርተው ከመጸጸት ይልቅ ወደ መልካም ከመመለስ ይልቅ በንስሐ ወደ እግዚአብሔር ከመቅረብ ይልቅ ሕዝቡንም ምዕመኑንም እያደናገሩ ያጠፉ ሁሉ ለፍርድ ይቀርባሉ። ይህንን ዛሬም ደግሜ ነግራችኋለሁ። የተቻችሁ የነቀፋችሁ የእግዚአብሔርን እውነት የሚገልጹትን ሕዝቦች የምታሳድዱ አባቶቻችን የተከሉትን የጽዋ ማኅበራት ለምን ተፈጠሩ ብላችሁ የምታሳድዱ የምታፈርሱ ይህንንም በመንቀፍ ይህንንም በመበተን የተሰማራችሁ ሁሉ ምንም ጥርጥር አይግባችሁ፣ ይህን ቃሌን ደግሜ ነው የምነግራችሁ፣ ለፍርድ ትቀርባላችሁ። ይፈረድባችኋል፣ ዋጋ ትከፍላላችሁ። በሕይወታችሁ ዋጋ ትከፍላላችሁ። በምድር ላይ ሂዳችሁም ሲኦል ትገባላችሁ። ክፉ ሥራ ሠርቶ ንስሐ ሳይገቡ ሳይጸጸቱ በክፉ ሥራ እየተጎማለሉ መኖር ይቆማል፣ ያበቃል። ልብ በሉ፣ ራእይ የሌለው ሕዝብ ይገለበጣል እንዳለው ቃሉ። አንዳች ራእይ ሳይኖራችሁ አንዳች መመራት በእግዚአብሔር መንፈስ ቅዱስ መመራትን ሳይኖራችሁ በራሳችሁ ትዕቢት በራሳችሁ ዕውቀት ታቢያችሁና ታምናችሁ ማን አለብኝ ብላችሁ በትዕቢት የተሰማራችሁ ዋጋ መክፈል ግድ ነውና ነው። የራእይ ድህነት እኛ የለብንም። በእግዚአብሔር መንፈስ ቅዱስ መሪነት፣ አስተማሪነት፣ ወቃሽነት እየተመራን በሕይወት የምንመላለስ በብርሃን ያለን ነን። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች በጨለማ ተሸፍነው ቃሉን መነገጃ የሸቀጥ ገበያ ያደረጉ ምንም መንፈሳዊ ምሪት የሌላቸው በእውር ድንብር እንደ ፖለቲከኞቹ የሐሰት ክስን እየደረደሩ በውስጣቸው የሌላቸውን እምነት እንዳላቸው መስለው የሚጓዙ ፍርዱ በላያቸው ላይ መጥቶ እያጣደፋቸው በሞት ደጅም ቆመው ዛሬም በንስሐ ከመመለስ ይልቅ ምዕመኑን ይዘው ለመጥፋት ቆርጠው በጨለማ ጎዳና ሲሄዱበት እያየን ነው ወገኖቼ። በአሁኑ ሰዓት በመላው ዓለም የእግዚአብሔር እርምጃ ከዕለት ወደ ዕለት እየከበደ በመምጣት ላይ እንደምትሰሙት በሽታዎች መልካቸውን ባህሪያቸውን እየቀያየሩ የሰውን የእውቀትና የትዕቢት መልስ እየሰበሩት ይገኛሉ። ይህ ደግሞ እንደምታዩት ነው።
ዛሬ ክትባት ያድነኛል ብሎ ከ4.5 ቢሊዮን 4500 ሚሊዮን ህዝብ በላይ ተከትቧል። በፈቃዱ በራሱ ውሳኔ አምላኩ ክትባት አድርጓል። ውጤቱን ያየዋል። ብዙ አሁን በዚህ ሰዓት ደግመን አሁን ስለዚህ ስለ ክትባት መናገር አንፈልግም። ምክንያቱም ታላቁን ጥፋት አዝሎ የመጣ ሥራ ቢኖር ይህ ክትባት የሚባለው ነው። ታላቁን ጥፋት የሰው ልጅ ፈቅዶና ወዶ በገዛ ራሱ ሞትን የመረጠበት አካሄድ ቢኖር ይህ በሽታ ያመጣው መዘዝና እየፈላ የሚመጣው ቫይረስ ይህንንም እንከላከላለን ብሎ የሰው ልጅ በክትባት እየደከመ ሕይወቱን ሁሉ የላብራቶሪዎች፣ የባለ ሀብቶች፣ የቢሊየን የትሪሊየን ሀብት ሰብሳቢዎች፣ የመድኃኒት ነጋዴዎች፣ የሉሲፈር አገልጋዮች መሞከሪያ የክትባት የመድኃኒት መሞከሪያም የዓላማው ማስፈጸሚያም ሆኖ ፈቅዶ የተከተበ ነው። ተገዶ አይደለም፣ ፈቅዶ ያድነኛል ይሄ መድኃኒት ብሎ አንድ ይከተባል። እሱ በቂ አይደለም ሲባል ሁለተኛ ይከተባል። ሁለተኛው በቂ አይደለም፣ ሶስተኛ ተከተብ ይባላል። ሶስቱም በቂ አይደለም፣ እነዚህንም የሚያንቀሳቅስ አራተኛ ቡስተር የሚባል ደግሞ መከተብ አለብህ ይባላል። ወገኖቼ የያዛችሁት እኮ አንዲት ሰውነት ናት። አንድ ሰውነት አንድ አካል ናት። የላብራቶሪ እቃዎች አይደላችሁም። ከአንዱ ወደ አንዱ ከአንዱ ወደ አንዱ እየተጨመረ እየተቀለሰ እየተጨመረ የመድኃኒት አይነት በሰውነታችሁ ሲጨመር ሲጨመር የሚውል የሚያድር ለማዳን በሆነ መልካም በሆነ ነበር ወገኖቼ፣ ግን አይደለም። ውስጡ ብዙ ምስጢሮች አሉበት። የሰው ልጅ ወዶና ፈቅዶ በስፋት ይችን ምድር ለመልቀቅ በወረፋ እየተከተበ ነው ያለው። በወረፋ እየተከተበ ነው ያለው። በወረፋ የሉሲፈርን የዲያብሎስን የቀደመውን እባብ የሐሰተኛውን ነቢይ ምልክት እየተቀበለ ነው ያለው። ፍርዱ ሲመጣ ደግሞ የሚሆነው ይሆናል። በመልእክት 9 እንደተገለጸው ስለ ዮሐንስ ራእይ በደንብ አንብቡ። እዛ የተነሱትን ነጥቦች ልብ ብላችሁ ተመልከቱ። እነዛ ሁሉ ዛሬ እንድናለን ብሎ የሚከተቡ ሞትን እየሸመቱ ወደ የቤታቸው እየገቡ ነው። በመልእክት 5 የተገለጸውን ስለ በሽታዊ ቫይረሶች መፍላት ማስተዋል ይገባል። ረሃብ ምን ያህል ስር እየሰደደ እንደሆነ እንዲሁ መረዳት ይገባል። መልእክቶቹ ቀድሞ ተናግረውታል። እየሰማችሁ ነው፣ እያዳመጣችሁ ነው፣ እያስተዋላችሁ ነው። ግን መልሳችሁ የሰማችሁትን ደግሞ ትታችሁ ዛሬ የሚወራላችሁን የፕሮፓጋንዳ ብዛትና ፍሰት እያዳመጣችሁ በዛ ነው የምትገሰግሱት። ስለ በሽታዎች መፍላት የተነገረው እኮ በ2004 ዓ.ም ነው። የዛሬ 10 ዓመት ነው ይሄ የተነገረው። የዛሬ 10 ዓመት ስለ ኮቪድ ታውቁ ነበር? የለ። እንግዲህ ከ10 ዓመት በኋላ እግዚአብሔር ወደ አደባባይ ወደ እውነት አመጣው። ይኸው ተፈጻሚ የሆነ እያየነው ነው። ምክራችን ቢዘልቃችሁ ኖሮ ብዙ መረዳትን ታገኙበት ነበር። እውነት ነውና እውነትን በዚህ ትረዱ ነበር። ነገር ግን ማያስተውል ሕዝብ ይገለበጣል ነውና የሚለው ማያስተውል ሕዝብ ያው ይጠፋል።
ማስተዋልን ከልባችሁ ዲያብሎስ ስለወሰደው በራሳችሁ ዕውቀትና ጥበብ በራሳችሁ ስሌት የምትሄዱ የእግዚአብሔር ምክር ማታዳምጡ ስለሆነ ያው በፍርዱ ለመካተት እየቸኮላችሁ ነው። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ቅኖች የዋሆች ሆኑ ሁሉ ያዳም ዘር እግዚአብሔርን በትክክል ከልቡ የሚፈልግ ሁሉ የምንኖረው ለእግዚአብሔር ክብር ነው። እምንታመነው በከበረው ስሙ ነው። በዚህ ምድር ብንኖር ስሙን ለማክበር ለማገልገል ከሱም ከድንግልም ክብርን ፍቅርን በስተመጨረሻም ሽልማትን ለማትረፍ ነው። የዘላለም ሕይወትን ለመሸለም በክብር ባዘጋጀልን መልካም ስፍራ ለዘላለም ለመኖር እንደ ከዋክብት ለመድመቅ ነው። ለኛ እዚህም ኖርን ሄድንም የእግዚአብሔር ተወዳጅ ልጆቹ በመሆናችን ልብ በሉ። ለኛ እዚህም ኖርን ሄድንም በማንኛውም ሰዓት ተጠርተን ሄድንም የእግዚአብሔር ተወዳጅ ልጆች በመሆናችን ይህን አጣን ይህን ጎደለብን የምንለው የለም። ለኛ የዘላለምን ሕይወት ቀድመን ከእግዚአብሔር ተስፋ የጨበጥን የሚወደን ልጆቹ ድንግል የምትወደን ልጆቿ ነን። ሀብታችን ይሄ ነው። ብንሄድ ብንኖር ለእግዚአብሔር ለክብሩ ነው። እዚህም ብንሄድ እዚህም ብንኖር እሱን እያመሰገንን በሰጠን ዕድሜ እሱን እያከበርን ብንሄድም ደግሞ እዛም እንዲሁ እግዚአብሔርን ወደ አስቀመጠን መልካም ስፍራ አርፈን እሱን እያመሰገንን እያከበርን በደስታ የምንኖር ነው። እኛ እግዚአብሔርን ያወቅን ቀን ነው ነጻ የወጣ ነው። እኛ እግዚአብሔርን ያወቅን ቀን፣ እውነትን የተረዳን ቀን፣ ተዋህዶን ያወቅን ቀን፣ አምነን ጸንተን የቆምን ቀን በእውነትና በመንፈስ ያመለክን ቀን እግዚአብሔር የመከረንን ምክር የተረዳን ቀን። ዛሬ ደግሞ በዚህ ክፉ ዘመን ውስጥ እውነተኛ ይቱን የተዋህዶን እምነት በኢትዮጵያ ዓለም ብርሃን ቤተሰብነት በቅንነት በየዋህነት አምነን በንስሐ ጸንተን የቆምን ሰዎች በቃ አመልጠናል፣ ነጻ ወጥተናል። ሞት ደስታችን ነው። ብንኖርም ለእግዚአብሔር ክብር ነው ደስታችን ነው። ብንሄድም ለእግዚአብሔር ነው ደስታችን ነው። በሁሉም እድለኞች ነን። እኛ እድለኞች ስለሆነን ነው። እግዚአብሔር ይመስገን። ጥያቄ ብንጠይቅ እግዚአብሔር መልስ አለን። ብንደክም እግዚአብሔር ያጸናናል። በርትተን ብናመሰግነው በፍቅር ጸሎታችንን ይሰማል። ለጥያቄዎቻችን መልስ ይሰጣል። ይጠብቀናል፣ ያጽናናናል። ፈቃዱም ከሆነ ደግሞ ወደ ቅፉ ይሰበስበናል። አንዳንድ ወንድም እህቶቻችን ወደ እግዚአብሔር እቅፍ ስንሸኝ በእድለኝነታቸው እየተገረምን ነው። ከአገር ቤት ሁለት ወንድምና እህቶቻችንን ከውጭ ደግሞ ከአሜሪካ እንዲሁ አንድ ወንድማችንን ወደ እግዚአብሔር እቅፍ ሸኝተናል። በእውነቱ ነው የምገልጽላችሁ እነዚህ ወገኖቻችን በታላቅ ክብር በሰማዕትነት በተዋህዶ ጀግንነት አርበኝነት ተጓድሏቸውን ፈጽመው የሕይወትን አክሊል ሊቀዳጁ ሄደዋል። አዎ ወገኖቼ፣ እየተሳደዱ እየተነቀፉ እየተተቹ እየተሰደቡ በቤተሰቦቻቸው ጭምር እየተገላቱ እየተገለሉ ዋጋ ከፍለው እንደ ሰማዕቱ ጊዮርጊስ፣ እንደ ሰማዕቱ አርሴማ፣ እንደ ሰማዕቱ ፊቅጦር፣ እንደ ብዙዎች ሰማዕታት እየተጉላሉ እየተገፉ ለጀግንነታቸው መጠንከር ዋጋ ከፍለው እግዚአብሔር አክብሯቸው በክብር ሄደዋል። በክብር የተቀበላቸው ኃያሉ አምላካችን
በሰማዕቱ ጎርጊስ፣ በነሰማዕቱ ፊቅጦር፣ በነሰማዕቱ መርቆሪዮስ፣ በሰማዕቱ አርሴማ ታጅበው በክብር ወደ ገነት ማረፊያቸው ሄደዋል። የእነሱ ቤተሰብ የሆናችሁ ሁሉ፣ በፍቅር የምታውቋቸው ሁሉ፣ በፍቅር የምትወዷቸው ሁሉ አትራፊዎች ናችሁ። የእነሱ በረከት ለእናንተም ሕይወት መጽናት ነገ ያገለግላችኋል። ስታውቋቸው፣ ስታሳድዷቸው፣ ስትነቅፏቸው፣ ስትተቿቸው የነበራችሁ ቤተሰቦቻቸው፣ ጓደኞቻቸው እንዲሁም አብረዋችሁ ያሳለፋችሁ ሁሉ ግን አዝናለሁ፣ ብርቱ ዋጋ ትከፍላላችሁ። ምናልባት እነሱ በገነት ሆነው ስለ እናንተ ንስሐ እንድትገቡ ዕድል እንድታገኙ እግዚአብሔርን ለምነው ካማለዷችሁ ትተርፉ ይሆናል፣ ንስሐም ዕድል ታገኙ ይሆናል። ምክንያቱም ወደ ገነት የሚሄዱ ወገኖቻችን እኮ እዛ ሄደው ለእኛ የሚጸልዩ ለእኛ ጥንካሬ እግዚአብሔር እኛን በምሕረት እንዲመለከተን ንስሐ እንድንገባ ዕድሉን እንድናገኝ እነሱ ያገኙትን ደስታ እኛም እንድናገኝ ነው የሚለምኑት። እናንተ ግን እዚህ ቁጭ ብላችሁ ነቃፊዎች፣ ተቺዎች፣ የተጎዱ ይመስላችኋል። የተጎዳችሁ እናንተ ናችሁ። ሐሳባችሁ ምድራዊ፣ ጉዞአችሁ ምድራዊ፣ አካሄዳችሁ ምድራዊ፣ መለኪያችሁ ሥጋ፣ መለኪያችሁ ሀብት፣ እዚህ ምድር ላይ ለሺህ ዓመት ለዘላለም የምትኖሩ የሚመስላችሁ ከንቱ ሐሳብ ይዛችሁ የምትጓዙ ለጊዜው በዚህ ምድር ስለኖራችሁ ሁሌ የምትኖሩ የሚመስላችሁ እናንተ ነቃፊዎች፣ ተቺዎች፣ እናንተ የእግዚአብሔርን ቤተሰቦች የምታሳድዱ የምትነቅፉ ከቤተሰቦቻቸው ጀምራችሁ ያላችሁ ሁሉ እናንተ ናችሁ የተጎዳችሁት፣ የዘላለም እሳት የሚጠብቃችሁ። በዚህ ምድር ላይ ምን ቋሚ ነገር አለ ወገኖቼ? የምታዩት ዛፍ ያድጋል፣ ያረጃል፣ ይወድቃል። እንስሶች ሲሞቱ ታያላችሁ። በምድር ላይ የሚበቅል የምታዩት ማንኛውም ነገር በሙሉ በጊዜ ሂደት እየሞተ ሲጠፋ ታዩ የለም? አትክልቱ፣ ተክሉ፣ አፈሩ፣ ውሃው፣ ምኑ ምኑ ከአንዱ ወደ አንዱ እየሄደ መልኩና ቅርጹን እየለወጠ የመጥፋትና የመለወጥን ሂደት እያሳያችሁ እያስተማራችሁ አይደለም? ይህ ዓይናችሁ አያየው? ተፈጥሮ እንኳን አያስተምራችሁም? ምን ነው ያለው ሐዋርያው ጳውሎስ? ይህንን እየተመለከታችሁ ያላችሁ በእግዚአብሔር አምሳል የተፈጠራችሁ የሰው ዘር፣ ያዳም ዘር ሁሉ እግዚአብሔር ይህችን ምድር ጥረህ ግረህ ለፍተህ ብላ አለ። ሞትን ትሞታለህ፣ የዘላለም ቤትህ እዚህ አይደለም። ክፉ ሰርተህ ከሆነ በፍርድ ወደ ሲኦል ወደ ገሃነም፣ መልካም ሰርተህ ከሆነ እኔን ታምነህ ከሆነ በእኔ ፍቅር ውስጥ ኖረህ ከሆነ ትእዛዜን፣ ፍርዴን፣ ቃሌን ሁሉ አክብረህ ታምነህ ቆመህ ከሆነ ደግሞ በብርሃን ተመላልሰህ ምክርን ሰምተህ ከሆነ ደግሞ የዘላለም ሕይወትን ወደ ገነት ረፍትን ከዛም ለዘላለም ደግሞ ወዳዘጋጀሁት ወደ ዘላለም ወደ ከበረው ቦታ ወደ መንግሥተ ሰማያትም እንድትገባ ይኸው በፊትህ አኑሬልሃለሁ። መርጠህ መጓዝ ያንተ ነው ብሎ አለ። መልካሙን የመረጡትን መልካም ስለመረጡ ስትነቅፉ፣ ስትተቹ ራሳችሁ ጠፍታችሁ ለምን ከእኛ ጋር አብረው አልጠፉም፣ ለምን ወደ ጨለማ አልገቡም ብላችሁ ስትኮንኑ የነበራችሁ ሁሉ እግዚአብሔር ይርዳችሁ። እንግዲህ እውነት የንስሐ ዕድል ይስጣችሁ። እኛ ሌላ የምንለው ከዚህ በላይ የለም። እኛ ግን ወገኖቻችንን የሄዱበትን ቀድመን ተነግሮንም አውቀን ማረፊያቸው የት እንደሆነ ሁሉ ሰምተን በደስታ እየቦረቁ እንዳሉ እናውቃለን። እግዚአብሔርም እንደ ባረካቸው፣ እንደ ሸለማቸው፣ እንዳስደሰታቸው ሁሉ አውቀናል። ወደ ደስታው ዓለም እንደ ገቡ አውቀናል። ይህ እንድታውቁ ያስፈልጋል። ለማወቅ መጀመሪያ እምነት ሊኖራችሁ ይገባል። እምነት ሳይኖራችሁ ይህ ሁሉ እኛ የምንናገረው ለእናንተ ተረት ነው። ተረቱ ግን እናንተ ናችሁ። ተረት ሆናችሁ የምትቀሩት
ለኛ ግን የመቀመስ ነው ያጣጣም ነው እውነት ነው ብርሃን ነው። በጨለማ የሚኖር መደናበር እንጂ ምንም ይጨብጠው ነገር አለ ወገኖቼ? ምንም? በዚህ ሁሉ ሚሊዮኖች የተዋህዶ ኦርቶዶክስ ቤተክርስቲያን ምእመን በልማድ ብቻ ከተተበተበ ሕዝብ መሃል ተለይተው እግዚአብሔርን ጥሪውን ሰምተው በንስሐ ተመልሰው በኢትዮጵያ ዓለም ብርሃን ባለ ቃል ኪዳን ሆነው እንደ አባቶቻችን የእውነትን መንገድ ተከትለው በአቅማቸው ልክም በአገልግሎት በትጉሃን መማክርትነት በጽዋ ማኅበር መሪነት ተሳታፊነት አገልግለው የብዙዎችን የጨለማ ተጓዦች ትችት፣ ስድብ፣ ነቀፋ፣ ማሳደድ፣ እስር፣ እንግልት፣ የመንግሥትን ስልታዊ ማጥቃት ሁሉ ተቋቁመው ለሌሎቻችን መጽናትን ማሸነፍን አስተምረው ወደ ክብራቸው ወደ ገነት ያለፉትን ወንድሞቻችንን እንደ ምሳሌ ማሰብ እንጂ እንደ ተጎዱ ማሰብ የቂሎች የዲያብሎስ ተጸዋሪዎች የወዳቂዎች የጨለማው ሰዎች አስተሳሰብ አዝለን ልንጓዝ አይገባንም። ወገኖቼ ወደ እግዚአብሔር እቅፍ ከሚሄዱ ሰዎች ልንማር የሚገባውን መማር እንጂ ማዘን አይገባንም። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ይህንን ይተረዳልን ሆን ይገባናል። ወገኖቼ አንድ እህታችን እንደው ምሳሌ ቢሆናችሁ ብዬ ነው። በእስልምና እምነት የነበረች በእውነተኛ መለወጥ ተዋህዶን መርጣ ክርስትናን ተነስታ እንደገናም በኢትዮጵያ ዓለም ብርሃን በተሰጣት እምነት ጽናት አገልግሎት ተሰማርታ ከቤተሰቦቿ ከሚያውቋት በግልጽና በሚታይ መልኩ ዲያብሎስ ሲዋጋት ይፋ አድርጎ ይሄን እኔ በራሴ የምመሰክረውን እውነት ነው የምነግራችሁ ሲዋጋት በአካል የመጣ ከትልቁ ከተማው ከዛ ከእስልምናው ዓለም እግዚአብሔር መንጥቆ አውጥቷት አልፋ ተርፋ እሱን መልሳ ስትዋጋው እያየን ቆይተን በስተመጨረሻ እግዚአብሔር ድካሟን በእምነት የጸናች ጀግና መሆኗን መስክሮላት በክብር በታላቅ ክብር የሕይወት አክሊልን ተጨማሪ እንድታገኝ እንድትጨብጥ እንድትከብር ወዶ ወደ ገነት እንድትፈልስ አድርጓል። የዚህ ሁሉ ክንዋኔ ምስክሮች ሆነን በአጠገቧ ሆነን ተነግሮን ተረድተን አይተን ሸኝተናል። የኢትዮጵያ ዓለም ብርሃን ቤተሰብ ውስጥ እንዲህ አይነት ጀግንነቶች ሁሉ እየተከናወኑ አሉ። የተሸፈነው በይፋ ስላልወጣን በይፋ የሚታዩ ወገኖች ስለሌሉ ያው ገዢዎች ካህናታችን የጨለሙ ኃይላት በዘመናቸው የአጥፊ ዘመን ስለሆነ እነሱ ሁሉን ስለከደኑት በፕሮፓጋንዳቸው በወሬያቸው በትችታቸው በነቀፋቸው በየአደባባዩ ሁሉ በነገሱበት ሁሉ የእኛን ስም የማጠልሸት የማጥፋት ሥራ ስለሚሠሩ በእኛ ውስጥ የሚከናወኑ ታላላቅ የእምነት ተጋድሎች ሁሉ ሊገለጹ አልቻሉ። ግን አሉ፣ ሞልተውናል። ነገ የእኛው ሰዓት ሲሞላ ሁሉ ወደ አደባባይ ይወጣል። የአባቶቻችንን ታሪክ በዛሬው የጠፋ ትውልድ መሃል እንደሚያበራ ኮከብ ሲፈጸም እያየን እየመሰከርን ነው። በኢትዮጵያ ዓለም ቤተሰብ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ዛሬ በሄዱ ወገኖቻችን በቁጥር ጥቂት የሆኑ ቤተሰቦቻችን እኛ በሕይወታችን እንዴት እንደምንኖር አስተምረውን አልፈዋል። ሐዘን ለጠፉት እንጂ ለእኛ ወገኖችማ መደሰት ይገባናል እንጂ ልናዝን አይገባም። ሐዋርያው ጳውሎስ እንዳለው
ሊሄድ ቸኩላለሁ። የሕይወት አክሊል ይጠብቀኛል። እዚህ የምቆየው ስለ እናንተ ለማገልገል እንጂ እኔ ሩጫዬን ጨርሻለሁ ያለው እግዚአብሔር መስክሮለት ቀድሞም እንዴት በክብር እንደሚመጣ ተረጋግጦለት ለሽልማቱ ለእረፍቱ ቸኩሎ ነበር የተናገረው። እስከ ሦስተኛ ሰማይ ተነጥቆ የእረፍቱን ዓለም የደስታውን ዓለም ካየ በኋላ ብዙ ምስጢራትን ሊነገሩ የሚከብዱትን ሁሉ ካየ በኋላ ነው ይህችን ዓለም በብርቱ የናቃት። ዛሬም እኛ ወገኖች ሲሄዱ የተጎዱ ይመስለናል። ትንሣኤውን ለምን አላዩም የምንልም አለን። ትንሣኤ ውስጥ መኖር ከገነት መኖር ጋር በፍጹም የማይገናኝ የማይወዳደር እንኳን መወዳደር ለምሳሌም እንኳን የማይነሳ ነው። ምንም አይገናኙ። እዚህ መኖ ስንኖር በዚች በለበስነው ሥጋ በሚዋጋን ሥጋ ተውጠን ነው። ዘወትር በትግል ነው የምናሳልፈው። እርግጥ በትንሣኤው ዘመን ተዋህዶ ካሸነፈችበት እግዚአብሔርን የሚያገለግሉ ሕዝቦች በሚነግሱበት ሰዓት ላይ ብንሆንም የገነትን የነፍሳችንን ማረፊያ ኢምንቷን እንኳን አይሸፍንም። የገነትንም ሕይወት ፍጹም ሌላ ነው። የዚህ ምድር ሕይወት ሌላ ነው። በዚህ ጉዳይ በድፍረት እኔም የእግዚአብሔር ታናሽ ባሪያ ለቅጽበት ያየሁትን የገነትን ምንነት ለመግለጽ ያህል በእውነት ስለ ገነት እንዲህ ነው ልል የምችለው በቃል መግለጫ የለኝም። ብቻ እጅግ የሚደንቅ እጹብ ድንቅ ነው። አንዱን ለአሸናፊዎች የገነት አራፊ ወገኖቻችን ብገልጽላችሁ ደስ ይለኛል። ሁሉም እንደ ፀሐይ የሚያበራ ጋቢ ነጭ ለብሰው እጅግ ልገልጸው ከምችለው በላይ የተፈጥሮ ውበት ውስጥ ሲንቀሳቀሱ፣ አንዳንዶች በግላቸው አንዳንዶች በህብረት ሲሄዱ፣ አካሄዳቸው ደግሞ ከዚህ ወደ ፈለጋችሁት የምድር ገጽታ ለመድረስ እኛ የምንጓዘው በምን እንደሆነ አስሉት። እነሱ ግን በአየር ላይ ምንም ድጋፍ ሳያስፈልጋቸው እንደ መላእክት ቅጽበታዊ በሆነ መልኩ አንድ ሰከንድ አንድ ብላችሁ ስትሉ ካሉበት በቅጽበት የትኛውም ርቀት ጫፍ ድረስ ይሄዳሉ። ይከሰታሉ ብንለው ይቀላል። ይከሰታሉ እንጂ ይሄዳሉ አይባልም፣ አይገልጸውም። ለየትኛውም ርቀት ጊዜ አይገድባቸውም። ቅጽበታዊ ስለሆነ አካሄዳቸው ተፈጥሮን ለመግለጽ ደግሞ ፍጹም ድንቅ ነው። ወገኖቼ ይቺን ገነትን በሰከንድ አንድ በምትለው ገጽታ ውስጥ ነው እኔ ህሊና ያያት። ሙሉን ባይማ ምልል ነበር። እግዚአብሔር ሙሉን ቢያሳየኝ እኔም ይቺን ምድር እንዴት መልቀቅ እንዳለብኝ ነበር ጧት ማታ ማልመው። በዛችሁ ባየኋት ቅጽበት ውስጥ እንኳ ብዙ ነገር ህሊናዬን ቀይሮታል። ስለዚህ ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እውነትን እንድትረዱ ምስጢርን እንድትገነዘቡ ነው እግዚአብሔር እዚህ ምድር ላይ መርጦ የወደዳችሁና የሰበሰባችሁ እንጂ እዚህ ምድር ላይ ባለው የሥጋ ዓለም ተውጣችሁ እንድትጠፉበት አይደለም እግዚአብሔር የሚፈልገው። ነገ በክብር ደምቃችሁ በክብሩ ዙሪያ ስሙን እያመሰገናችሁ በደስታ እንድትቦርቁ ነው እግዚአብሔር የሚፈልገው። በማስተዋል እንድትሄዱ ያስፈልጋል ወገኖቼ። እስቲ ከእግዚአብሔር ቃል አንዳንድ የሚያጽናናንን ምን እንደሆነ እግዚአብሔር ለእኛ የሚያስበው እግዚአብሔርን የተረዱ ሰዎች ደግሞ ምን እንደሚሉ ከቃሉ እንረዳ። አቤቱ ይላል መዝሙረ ዳዊት ምዕራፍ 118 ይላል፣ በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ
በፍጹም ልብ የሚሹት ምስጉኖች ናቸው። አመጽንም አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዝህን እጅግ እንጠብቅ ዘንድ አንተ አዘዝህ ሥርዓትህን ለመጠበቅ መንገዶች ይቀኑ ዘንድ እወድድ ነበር። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ። ቤት ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ፣ ልብ በሉ። በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ፣ አንተን እንዳልበድል ቃልህን በልቤ ሰወሩ። ይህ ነው ዋናው ነጥብ ወገኖቼ፣ ቃሉን በልባችሁ መሰወር። ትምህርቶች ሲፈሱላችሁ ልባችሁ ውስጥ አስቀምጡት፣ አኑሩት፣ በሱ ተጓዙ። ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍን ፍርድ ሁሉ በከንፈሬ ነገርሁ። መመስከር ማለት ይሄ ነው፣ መንገር። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አረሳም። ለባሪያ ጋሜል መልካም አደርግ ያው እንድሆን ቃልህንም እንድጠብቅ ዐይኖቼን ክፈት። አዎ እግዚአብሔር ዐይኖቹን የከፈተለት ሰው ነው እውነትንም ይረዳው። ከሕግህም ታምራትን አያለሁ። እኔ በምድር እንግዳ ነኝ። ልብ በሉ እንግዲህ ዛሬ የዘላለም ኗሪ ነን እያላችሁ ለምትገሰሉ በኒኩለር በጀት በታንክ በሥልጣን በሀብት ብዛት የምትመኩ የዘላለም ኗሪ ይመስል በዚህ ምድር ወዲያ ወዲህ የምትሉ ሁሉ ልብ በሉ፣ ማንኛውም ሰው በዚች ምድር ላይ እንግዳ ነው። እኔ በምድር እንግዳ ነኝ አለ ዳዊት። ትእዛዝን ከእኔ አትሰውር ነው ያለው። ነፍሴ ሁልጊዜ ፍርድህን እጅግ ትናፈቀች። ከትእዛዝ የሳቱትን ትዕቢተኞችና እርጉማንን ዘለፍህ ይላል። ያው ምስክርህን ፈልጌያለሁና ስድብንና ነውርን ከእኔ አርቅ። አዎ እግዚአብሔር ያርቅልን። ኢትዮጵያ ዓለም ብርሃን ቤተሰቦች እንዲህ ናቸው፣ እንዲያ ናቸው፣ አሳቾች፣ ቀጣፊዎች፣ አታላዮች፣ ስንት ስም ተለጠፈልን ወገኖች። እግዚአብሔር ይመስገን። ስንነቀፍ፣ ስንተች፣ ስንሳደድ ሁሉ የአባቶቻችንን ዕጣ ነው ያገኘ ነው። እግዚአብሔር ይመስገን። እያንዳንዷ በእኛ ላይ የምትሰነዘር ሁሉ ለእኛ የክብር ዋጋ ናት። አለቆች ደግሞ ተቀምጠው እኔን አሙኝ። ይሄ ነው፣ ይሄ ግልጽ ነው። ጳጳሱ፣ ካህኑ፣ መሪው፣ ምኑ፣ ፖለቲከኛው ሁሉ እኛን ሲዘልፍ፣ እኛን ሲያማ፣ የመብሉ ማወራረጃ፣ የመጠጡ ማወራረጃ የሚያደርገን እኛን ነው። በእኛ ላይ ነው ሲያሴር የሚውለው። ኢትዮጵያ ዓለም ብርሃን ቤተሰብ የሚባሉ ምንድን ናቸው እነዚህ? የሚያውኩ አሳቾች ምን እየተባልን በተቀመጡበት በተነሱበት ሁሉ እኛን ነው ሲያብጠለጥሉ የሚውሉት። አለቆች ደግሞ ተቀምጠው እኔን አሙኝ አለ። እውነቱን ነው ዳዊት። ባሪያህ ግን ሕግን ያሰላስል ነበር። አዎ እሱ ይሙ፣ እነሱ ያሻቸውን ይበሉ። እኛ ግን ከእግዚአብሔር ሕግ ጋር ተጣብቀን ሕጉን ሥርዓቱን መጠበቅ ማሰላሰል መኖር ነው። ምስክርህም ተድላዬ ነው። አያችሁ፣ ትሰሙ የለም አንዳንድ ምስክርነት በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ አንዳንድ ወንድሞች እህቶች የሚነግሯችሁን አትሰሙም? ትሰማላችሁ። አዎ ያ ያስደስታችሁም። አዎ እግዚአብሔር የሚሠራው የሚያጽናናበት መንገድ የሚመክርበትም መንገድ ሁሉ ትሰማላችሁ። ይህ ምንድን ነው? ምስክርህም ተድላዬ ነው፣ ሥርዓትህም መካሬ ነው። አዎ ምክራችን ነው። እንግዲህ ወገኖቼ ይህንን የመሳሰለውን ትምህርት የሚያስተምረን እግዚአብሔር እንድንጸና እንድንበረታ ነው። መጽናትም መበርታትም አለብን። የወቅቱን ትኩሳት አትመልከቱ። ፍርዱ ገና ነው፣ በስፋት የሚመጣ ነው። ወገኖቼ፣ እግዚአብሔር ቤተሰቦች
ዛሬ ዓለም በፍርድ ውስጥ ነው ያለችው። እግዚአብሔር እንደ መልእክታቱ ሁሉ ፍርዱን እያከናወነ ነው። በሂደት ሁሉም እየተከናወነ ይገኛል ስንል እንደምታዩት ነው የሚከናወነው፣ እንደምትመለከቱት ነው የሚፈጸመው። ዓለም ከገባችበት ቀውስና ማጥ ውስጥ መቼ ወጣ ታውቃለች? ፍርዱ ከጀመረ ወዲህ። ከድጡ ወደ ማጡ እንደሚባል ለአንድ ችግር መፍትሄ ይፈልጋለሁ ሲል ወደ ከፋው ማጥ ሲገቡ፣ ከአንደኛው ወደ አንደኛው እናስተካክላለን ሲሉ እዛ ሲፈርስባቸው፣ ለዚህ መፍትሄ አግኝተናል ሲሉ እዛ ጋር መፍትሄ አልባ ነገር ሲፈጠር፣ ኢኮኖሚው እዚህ ጋር ፈረሰ ሲባል እዚህ ጋር ጠገንን ሲሉ፣ ሁሉም እርስ በርሱ እየተቃረነ እየተፋጀ እየተላለቀ መጠኑንና ስፋቱን እየጨመረ አንድ የተፈጥሮ አደጋ ሲከሰት ብዙ ጥፋት አድርሶ ሲሄድ ያን ሳይጨርሱ ያን ሳያስተካክሉ ሌላ ጥፋት ይመጣል። ያም በመጣ ጥፋት ላይ ሌላ ደግሞ ጥፋት ይመጣል። ስለዚህ የሰው አቅም እግዚአብሔርን ለመፈታተን በደከመ ቁጥር እየደቀቀ እየሞተ ይሄዳል፣ እየሟሸሸ ይሄዳል። እውቀታቸውና ጥበባቸው በእጃቸውም ላይ ከንቱ እየሆነ ይሄዳል። ወገኖቼ፣ ጥፋቱ ሂደት ነው። በሂደት የእነሱም ሞት እየጠነከረ ስቃያቸው እየበረታ ይሄዳል። በእኛ መንግሥትም አንጻር ከዚህ የተለየ ጣፈንታ የለውም። የተሰናበተ በእግዚአብሔር ዘንድ በክፋቱ በክፉ ሥራው ተመዝኖ የቀለለ ድጋሚ ለሚዛን አይመጣም። በዛው እንደ ሥራው እየተከናወነ እንደ መጥረጊያይቱ እያለቀ ጨርስ የተባለውንም እየጨረሰ እኖራለሁ እያለ እየተፍረመረመ ከትንሹ ድጥ ወደ ከባዱ ድጥ፣ ከከባዱ ድጥ ወደ ገደል፣ ከገደል ወደ ጨለማ፣ ከዛም ወደ መጠናቀቅ ይሄዳል። አብረው የተሰለፉ ኃይላት ሁሉ፣ እናቆማለን ደግፋለን ያሉ ሁሉ፣ ከዚህም እንጠቀማለን ያሉ ሁሉ አብረው ነው የሚጠናቀቁት። አንዳቸውም አይቀሩም። ምክንያቱም እግዚአብሔርንና ሥርዓቱን፣ እግዚአብሔርንና ፈቃዱን፣ እግዚአብሔርን ራሱን የናቁ ናቸው፣ የካዱ ናቸው፣ የጠፉ ናቸው፣ ትውልዱንም ያጠፉ ናቸው። ስለዚህ በዚህ ወቅት እንደ ግል ግለሰብ ራሱ በንስሐ ወድቆ ፈጣሪውን ጠይቆ ሊያመልጥ ከሚሞክር ይልቅ እንደ ሕዝብ እንደ አገር ሆነው ግን የሚፈቱት ችግር በፍጹም በፍጹም ይኖራል ብላችሁ ወገኖቼ እንዳታስቡ። ስለዚህ ሁልጊዜ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅኖች የዋሆች ዝግጁ ሁኑ። ከቀደሙ ጀምሮ የመከርናችሁን ምክሮች ሁሉ በሥራ ላይ አውሉ። ደግመን ነግረናችኋል። ፕሮፓጋንዳ አይውሰዳችሁ። ዓለም ዛሬ በሙሉ እየጠፋ ያለው በፕሮፓጋንዳ ብዛት ነው። በሚዲያው፣ በሶሻል ሚዲያው፣ በምኑ ሁሉ፣ በቴሌቪዥኑ፣ ሁሉም ጆሮን የሚያደነቁረው በዚሁ ነው። አደንቁረው ወደ ፈለጉት አቅጣጫ እየነዱ ለዛሬ ጥፋት ያደረሱት በመላው ዓለም ሁሉ የነገሱ የጥፋት ኃይላት ስራቸው ይህ ስለሆነ ይዘው መጥፋት ነው ተግባራቸው። ስለዚህ የኢትዮጵያ ዓለም ብርሃን ቤተሰቦች ወደ ብርሃን የወጣችሁ ናችሁ። ከብርሃን ናችሁ እንጂ ከጨለማ አይደላችሁ። በዓለም የምታዩት የጨለማ መደናበር፣ በጨለማ ውስጥ የሚደረግ ሩጫ ውጣ ውረድ ሁሉ እናንተን ሊመለከት አይገባም። እናንተ በብርሃን ሆናችሁ ጨለማ ውስጥ ያለውን ሁሉ እያያችሁ እየተመለከታችሁ ክፉና በጎን ሁሉ እያስተዋላችሁ መጓዝ እንጂ በእነሱ ድርጊት መሳብ አይገባችሁም። ስለዚህ ጠንክራችሁ በእግዚአብሔር ታምናችሁ ቁሙ። ወደ ትምህርታችን እንገባለን። ካቆምንበት
ዮሐንስ ወንጌል ምዕራፍ 4 ቁጥር 43 ላይ ነው ያቆምነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 43 ጀምሮ እንዲህ ይለናል። ከሁለት ቀኖችም በኋላ ከዚያ ወጥቶ ወደ ገሊላ ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢይ በገዛ አገሩ እንዳይከበር ኢየሱስ ራሱ መስክሯልና፣ ወደ ገሊላም በመጣ ጊዜ ገሊላ ሰዎች ራሳቸው ደግሞ ለበዓል መጥተው ነበርና በበዓል በኢየሩሳሌም ያደረገውን ሁሉ ስላዩ ተቀበሉት። ይህ እውነት ነው ወገኖቼ። የእግዚአብሔርን መምጣት እግዚአብሔር ሊያድን ሕዝቦቹን ሊፈልግ ዋጋ ሊከፍል እንደ ገባው ቃል ቢመጣ የገዛ ወገኖቹ አልተቀበሉትም። ብዙ ነገሮችን በዓይናቸው ሲፈጽም እንኳ እያዩ አልተቀበሉትም። ነቢይ በገዛ አገሩ እንዳይከበር ኢየሱስ ራሱ መስክሯልና፣ በራሱ ላይ የተፈጸመ ስለሆነ፣ በሐዋርያት ላይ የተፈጸመ ስለሆነ፣ በነቢያት ላይ ሁሉ የተፈጸመ ነበር። እግዚአብሔር የሚልካቸው የእግዚአብሔር አገልጋዮች በወጡበት ስፍራ ሁሉ በተለይ በተፈጠሩበት ባደጉበት ቀያቸው ማንም አይቀበላቸው። በተለይ በሀገራቸው ይናቃሉ፣ ይተቻሉ፣ ይሰደባሉ፣ ይሳደዳሉ። ከየት አመጣው ይህንን እውቀት? ከየት አመጣው ይህንን እውነት? እሱ ማን ነው ብለው ስለሚናገረው አንድ ነቢይ ስለሚናገረው እውነት ከማስተዋል ይልቅ ያ ነቢይ ማን ነው ትውልዱን ማጥናት ይጀምራሉ። ኑሮን ማጥናት ይጀምራሉ። ስብዕናውን ማጥናት ይጀምራሉ። የእሱም ምንነት ከፍና ዝቅ እያደረጉ እየጣሉ እያነሱ ስለ እሱ ምርምር ይገባሉ። በዛ ላይ ተመስርተው ደግሞ እሱን መተቸት መንቀፍ ይጀምራሉ። ለምን? ክብራቸውን የሚነካ፣ ስልጣናቸውን የሚነካ፣ ሀብታቸውን የሚነካ፣ ኑሯቸውን የሚያፈርስ እንዲህ አድርገው ነው የሚቆጥሩት። የሚላከው የእግዚአብሔር ሰው ሁልጊዜም ቢሆን ከእግዚአብሔር ስርዓት የወጡ ሰዎችን ለማረም ለማስተካከል ነው የሚላከው። ሊገስጽ ነው የሚመጣው። ሊመክር ነው የሚመጣው። ከእግዚአብሔር የሆነው ምክር ተግሳጽ ሁሉ ለሕዝብ ለማድረስ ነው የሚመጣው። የእግዚአብሔር ነው ብለው የማይቀበሉ ሰዎች፣ እግዚአብሔርንም የማያምኑ ሰዎች፣ ከሃዲዎች የሰውየውን ድርሰት አድርገው የነቢዩ ድርሰት አድርገው ስለሚቆጥሩት ሰውየውን ማሳደድ ይጀምራሉ። ሰውየውን ለማጥፋት ይለፋሉ። ትግላቸው ግን ከማን ነው? ከእግዚአብሔር ጋር ነው። ዛሬም እኛ የገጠመን ይኸው ነው ወገኖቼ። እኛ ከራሳችን ያመጣ ነው አደለ? እኛ ከራሳችን የፈጠር ነው አደለ? ይህን ሁሉም ለመፍጠር የሚያስችል እውቀቱም አቅሙም ችሎታውም የለንም። በዚህም መልክ አልተፈጠርንም። እግዚአብሔር የሰጠን አእምሮ፣ ማስተዋል ሁሉ የዚህ ደረጃ የሚያደርሰን አደለም። እግዚአብሔር መንፈስ ቅዱስ ግን መርጦ አንድን ቃል አገልግሎቱ ሲልክ ጥበብን፣ ማስተዋልን፣ ትዕግስትን ሁሉንም አላብሶ የራሱ የሆነውን ፈቃዱ የሆነውን እውነት በእሱ ልቡና ውስጥ አስፍሮና አስቀምጦ ይናገረው ዘንድ ያንን ደግሞ ለሕዝብ ይናገር ዘንድ በአንደበቱ ላይ ሆኖ ይናገራል። ተናጋሪው ማን ነው ወገኖቼ? እግዚአብሔር መንፈስ ቅዱስ ነው። እንደ ቃሉ እንደተማርነው እንደተነገረን አስተማሪ፣ ወቃሽ፣ ሚመራን ወደ እውነት ሁሉ የሚመራን ማን ነው? በዚህ ዘመን እግዚአብሔር መንፈስ ቅዱስ ነው። ስለዚህ ከእሱ የሚቃኘውን ነገር ሁሉ የሰው ልጅ ሊሰማ አይፈልግም። ለምን? ስህተቱ ሁሉ በዛ መነጽርነት ቁልጭ ብሎ ስለሚታየው፣ ለምን ነውሬን ገለጠብኝ፣ ለምን ስህተቴ ተነገረ እያለ ከክብሩ የወረደ የሚመስለው ሁሉ ዘመቻው ያንን የተላከን ሰው ማጥፋት ላይ ነው። ለዚህ ነው ነቢይ በአገሩም የማይከበረው። በሌላ አገር ግን አልፎ አልፎ ሲከበር ትሰማላችሁ። ለምን? እንግዳ ነገር ነው። ይደነግጣሉ። አብሯችሁ አልበቀለም። ያ ሰው አብሯችሁ አልኖረም።
ከፍታውን አያቁት፣ ዝቅታውን አያቁት፣ የሰውየው ምንነት አያቁትም። ድንገት የተከሰተባቸው ስለሆነ ይደነግጡና እውነትም ይሄ ነገር ከእግዚአብሔር ሊሆን ይችላል ብለው ለማዳመጥ ይጠራሉ። ለዚህ ነው ጌታችን ይህንን ቃል የተናገረው። ኢየሱስም ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆም ልጁ የታመመበት ከንጉሡ ቤት አንድ ሹም ነበረ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደ መጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄደ። ወርዶም እንዲፈውስለት ለመነው። ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። አዎ፣ ይህን እንግዲህ የወቀሰው ሰዎች አሁንም የምትሰሙት ነው። ምልክት ካላዩ፣ ድንቅ ነገር ካላዩ እውነት ነው ብለው አይቀበሉም። ቃሉን በመስማት የሚያምን የለም። እንደ አብርሃም ቃሉን አዳምጦ የሚሰማና የሚያምን በኖረ የአብርሃምን ክብር ባገኘው ነበር። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ፣ ልጅ በሕይወት አለ አለው። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። ልብ በሉ፣ ሁልጊዜ እኛ የምንለምነውን እንለምናለን። እግዚአብሔር በተለያየ መልኩ መልስ ሲሰጠን አምነን መሄድ ይገባናል። ልክ ይሄ ሰውዬ ይሄ ሹም እንዳመነው ማለት ነው። እውነት ይሆንልን ዘንድ ይፈጸምልን ዘንድ አምኖ መገኘት ያስፈልጋል። የሁሉ ነገር መሠረት ማመን ነው። የሁሉ ነገር መሠረት እግዚአብሔር ያደርግልኛል፣ ይፈጽመዋል ብሎ ማመን ነው። ከእምነት ጎሎ እምነት አጥቶ እግዚአብሔርን ማምለክ የለም። እርሱም ሲወርድ ሳለ ባሮች ተገናኙትና ብላቴናህ በሕይወት አለ ብለው ነገሩት። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንት በሰባት ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦች ሁሉ ጋር አመነ። ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛው ምልክት ነው። እንግዲህ ይሄ የሚደረግልን ሰዎች ከተደረገልን በኋላ በእምነት መጠንከር፣ መታመን፣ መጽናት ይገባናል እንጂ የተደረገልንን ሁሉ እየረሳን እንደ አዲስ ጠያቂዎች ወይም ሲመቸን የምንሸሽ ሲቸግረን የምንመጣ መሆን አይገባንም። አሁን በቤተ ክርስቲያን ዙሪያ ስትሄዱ ብዙዎች ፈተናው በጣም ሲከብድ፣ ችግሮች ሲበረቱ ሁሉም ነጠላውን አዘቅዝቆ ወደ ቤተ ክርስቲያን ይሄዳል። ትንሽ ረገብ ሲል ሰላም የሆነ ሲመስል ደግሞ እርግፍ አድርጎ ትቶ ወደ ጉዳዩ ወደ ስጋው ሩጫ ይገባል። ይህ ሁሉ የዋዠቀ እምነት አልባነት በውስጥ በእግዚአብሔር በልብ አለመታመን በእግዚአብሔር አለመታመንን ነው የሚያሳየው። ምዕራፍ አምስት ምን ይለናል? ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶች፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ ጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። ይሄ ወገኖቼ በኢየሩሳሌም በግልጽ ይታይና ይከሰት የነበረ ነገር ነው። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣
ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ያሳዝናል ወገኖቼ ይውላችሁ። እግዚአብሔር ሰውን ካረዳው ሰውን ብዙ ጊዜ ሲረዳ አታዩ። የሚረዳ ሰው ቢኖር የሚረዳው ማን ነው? እግዚአብሔር ብቻ ነው። ይህ ሰው 38 ዓመት ሙሉ ሌሎች እየተፈወሱ ሲሄዱ በጉልበታቸው በምናቸውም ታግሰውም ጠብቀውም ቀድሞ በመግባት እየተፈወሱ ሲሄዱ ይህ ሰው ግን 38 ዓመት ሙሉ በቁራኛ ተይዞ በበሽታ ተይዞ በደዌ ተይዞ ማንም ወደዛ ውሃው ሊያስገባው ወደ መጠመቂያው ሊያደርሰው ስላልቻለ ከነ በሽታው ያንን ሁሉ ዓመት ገፍቷል። ልብ በሉ፣ የፈጠረን አምላክ ቸሩ መድኃኔ ዓለም ግን ወደቅንበት ሁሉ ለዘላለም ትቶን አይቀር። ከወደቅንበት ያነሳናት ምን የረጅም ጊዜ ቢፈጅ በትዕግሥት ከጠበቅን እግዚአብሔርን ያድነናል፣ ይታደገናል። ለዚህም ሰው እግዚአብሔር ነው የደረሰለት፣ ቸሩ መድኃኔ ዓለም ነው የደረሰለት። አሁን ከጌታ የቀረበለት ጥያቄ አንዲት ብቻ ናት፣ ልትድን ትወዳለህን ነው ያለው። ድውዩም ጌታዊ ውሃው በተናወጠ ጊዜ በዛ ውስጥ የሚያኖር ማንም የለም እና እንዴት ልድን አልወድም ብሎ መልሶ እንዲህ ብሎ ነገረው። ኢየሱስም ተነሳና አልጋን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው በሰንበት ነው አልጋህንም ልትሸከም አልተፈቀደልህም አሉት። ተመልከቱ ጸሐፍት ፈሪሳውያን ምን እንደሆኑ ይዋቸው። የሰውየው መዳን አይደለም የገደዳቸው፣ ሰንበት አክብር የሚለው ሕግ ተሻረ የሚለው ነው የገደዳቸው። በሰንበት በጎ መደረጉ አይደለም ያስገረማቸው ወይም ያስደሰታቸው፣ ሰንበት ተሻረ ብለው ለምን በጎና መልካም ነገር በሰንበት ተደረገ ነው የሚሉት። ጸሐፍት ፈሪሳውያን ሕግ እንዴት እንዳወራቸው ነው የሚያሳየን። ይህን እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀ። ከዚያ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። አዎ እግዚአብሔር ሁልጊዜ መልካም ካደረገልን በኋላ ይቅር ካለም በኋላ ከፈወሰም በኋላ በነፍስም በሥጋም ካዳነ በኋላ ዳግም ኃጢአት አትስራ፣ ለሥጋህ አርነት አትስጠው፣ ወደ ጥፋት እጅህንም እግርህንም ሕሊናህንም አትስደደው። በሕይወት ትኖር ዘንድ ሁልጊዜ ከክፉ እራቅ፣ በንስሐም ተመላለስ፣ ወደ ተነገረ ወደ እውነተኛይቱ እውነት ፊትህም መልስ፣ በቀደመው ስህተት ውስጥ አትገኝ ነው። መሠረታዊ ትምህርቱ ይሄ ነው። ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ልብ በሉ እንግዲህ፣ ኢየሱስ ግን አባቴ እስከ ዛሬ ይሠራል። አያችሁ፣ አባቴ እስከ ዛሬ ይሠራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለ ሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር። በቃ ይሄው ነው ወገኖች። ዛሬም እኛ የፈጠረን ቸሩ መድኃኔ ዓለም አባታችን መክሮናል፣ ልኮናል፣ ስለ እናንተ መልእክት እናደርስ ዘንድ ታዘን መጥተናል ብለን በኢትዮጵያ ዓለም ብርሃን መልእክታት
ብዙውን እውነት ለመግለጽ ብንጥር አሁን በእኛ ላይ እየወረደ ያለው ማዕበልና ጥቃት ሁሉ ልክ አባቶቻቸው የዛሬዎቹ ትውልዶች አባቶቻቸው የፈጸሙትም ጌታችን መድኃኒታችን ኢየሱስ ክርስቶስን የማሳደድ ሥራ በእኛም ላይ እየደገሙት ይገኛሉ። ጸሐፍት ፈሪሳውያን ተወራርሰው ለእኛም ዛሬ የጣው ደርሶናል። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋልና፣ አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ሥራ ያሳየዋል ነው ያለው። እንግዲህ አብ ወልድ መንፈስ ቅዱስ አንድም ናቸው ሦስትም ናቸው ብለን በአንድምታ ሁኔታውን የተማራችሁት ስለሆነ ይህንን እውነት ጸሐፍት ፈሪሳውያን አይቀበሉትም። አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። አያችሁ፣ ወልድን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም አለ። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና፣ የሰው ልጅም ስለሆነ ይፈርድ ዘንድ ሥልጣን ሰጠው። የእግዚአብሔር ልጅ የሰው ልጅ ነውና በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ አላቸው። እንግዲህ ወገኖች ይህንን እውነት ነው መቀበል ያቃታቸው። እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ይህንን እውነት ቢገልጽላቸው ነው ሊቀበሉት ያልቻሉት። እኔ ራሴ አንዳች ላደርግ አይቻለኝም፣ እንደ ሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፈቃድ እንጂ ፈቃዴን አልሻምና ነው ያለው ጌታ። የአብ የወልድ የመንፈስ ቅዱስ ስም ይክበር ይመስገን። ፈቃዱን ለመፈጸም ነው ጌታ ያን ሁሉ ተጋድሎ ያደረገው። እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም። ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። አዎ ጸሐፍት ፈሪሳውያን ምርምር ነው ጥረታቸው ሁሉ፣ ይሄ ሰው ከየት መጣ ነው። በትክክል አድርገውታል። እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህን እንላለሁ እንጂ። እርሱ የሚነድና የሚያበራ መብራት ነበረ፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ፣ አብ ልፈጽሞ የሰጠኝ ሥራ። ይህ የማደርገው ሥራ አብ እንደ ላከኝ ስለ እኔ ይመሰክራልና፣ የላከኝ አብም እርሱ ስለ እኔ መስክሯል። ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም፣ እርሱም የላከውን እናንተ አታምኑምና፣ በእናንተ ዘንድ የሚኖር ቃሉ የላችሁም። በእናንተ ዘንድ የሚኖር ቃሉ የላችሁም። ቃሉ ከሌለ ሕይወት የለም ወገኖቼ። በእናንተ ዘንድ የሚኖር ቃሉ የላችሁም። ለምን የላከውን አታምኑምና ነው። እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። የማያምን ሰው ቃል ከየት ያመጣል? የሚነገረውን አይቀበል፣ የሚሰበከውን አያዳምጥ፣
ግልጽ ተደርጎ የሚነገረውን እውነት አይቀበለውም። ካልተቀበለ፣ በልቡ ካላኖረ፣ ካላመነ ከምን መሰረት ላይ ተነስቶ ሰው ይዳን? እንዴትስ ከምን ላይ ተነስቶ ይታነጽ? ከምን ላይ ተነስቶ ወደ እምነት ወደ ፈጣሪው ይቅረብ? እምነት ይቀድማል። እምነት ይቀድማል። ማመን ይቀድማል። ማመን ከምንድን ነው? ቃሉን ከመስማት ነው። ቃሉን ሰምቶ የማያምን ከምን መሰረት ተነስቶ አምኖ መጓዝ ይችላል? ስለዚህ ሙታን መሆናቸውን ማክተማቸውን የገለጸላቸውን በምንድን ነው? ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። እርሱም የላከውን እናንተ አታምኑምና። አዎ፣ በላከው በኩል ተናገረ እግዚአብሔር፣ ያንን አታምኑ። በእናንተ ዘንድ የሚኖር ቃሉ የላችሁም። በቃ ነጥቡ ትልቁ ይሄ ነው። በእናንተ ዘንድ የሚኖር ቃሉ የላችሁም። ስለ ኢትዮጵያ ቃል ኪዳን፣ ስለ ትንሣኤዋ ቃሉን በልቡ ያላሰፈረ የማያምንበት ሰው እንዴት ተብሎ ነው ለትንሣኤው የሚደርሰው? በምን ምክንያት እዛ ይደርሳል? ሳያምን፣ ሳያውቀው፣ ሳይቀበለው፣ ተስፋ ሳያደርገው፣ እግዚአብሔርን ሳያመሰግንበት፣ አድራጊውን እግዚአብሔርን ሳያምን፣ ሳይታመንበት እንዴት ተደርጎ ነው ለትንሣኤው የሚደርሰው? አይሆንም ወገኖቼ። ይሄ ነው መሠረቱ። በእናንተ ዘንድ የሚኖር ቃሉ የላችሁም ነው። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ይኸውላችሁ መጽሐፍቱ መመርመር ይመረምራሉ፣ መጽሐፉ የሚናገሩትን ያሉ። ያ መጽሐፍት ሁሉ የሚመሰክረው ግን ስለ መድኃኒታችን ኢየሱስ ክርስቶስ ነው። ያን ደግሞ ሊቀበሉት አይፈልጉም። ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ነው የሚለው። ከሰው ክብርን አልቀበልም፣ ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋል። አያችሁ፣ ሕጉን እንጂ የእግዚአብሔር ፍቅር የላችሁም። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። አዎ፣ ነቢያትን ተቀብለዋል። ግን መድኃኒታችን ኢየሱስ ክርስቶስ ራሱ የፈጠራቸው አምላክ በደጃቸው በፊታቸው ቆሞ ግን እሱን አልተቀበሉትም። እናንተ እርስ በራሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እናንተ እርስ በርሳቸው ክብር የምትቀባበሉ። ይሄ ዛሬ አታዩትም ወገኖች? ሊቀ ሊቃውንት፣ ሊቀ ጳጳስ፣ ካህናት፣ አባንትና ብዙ ስም ትሰማላችሁ። አንዱ አንዱን ለማክበር ሲጣደፉ ሲቻኮሉ ትሰማላችሁ። እናንተ እርስ በራሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? ይሄ ዛሬ ወገኖቼ እውነት አይደለም? ሊቀ ትጉሃን፣ መምህር፣ ሊቀ ሊቃውንት ብዙ ስሞች ትሰማላችሁ። በአደባባይ በቤተ ክርስቲያን በክብረ በዓል በመድረኩ ላይ ቆመው አንዱ አባት ሌላው አባት፣ አንዱ ካህን ሌላውን ካህን በማዕረጉ ጨማምሮ ከፍ አድርጎ አባታችን ሊቀ ሊቃውንት የዚህ ገዢ የዚህ መሪ የዚህ አባት የዚህ እንዲህ ያው አሁን ትምህርት ሊሰጧችሁ ነው። እሳቸው የሚሏችሁን አድምጡ። ታላቅ መምህር ናቸው፣ ታላቅ አባት ናቸው፣ በዚህ ገድላቸው የታወቁ ናቸው ብሎ መግቢያውን ካስተናገረ በኋላ እኛው ተናጋሪ ይናገሩና ደግሞ ሲጨርሱ እኛ ደግሞ መልሰው ለዚህኛው እኚህ አባት ቅድም ስለ እናንተ ስለ እሳቸው ብዙ አልሰማችሁም፣ እሳቸው ግን ሊቀ ሊቃውንት ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው ተብሎ ለእሳቸውም የእሳቸው ክብር ደግሞ ለምእመኑ ይነገራል። እርስ በርስ ሲከባበሩ፣ ሲወዳደሱ፣ ሙገሳ ሲቀባበሉ ሕዝቡ ይህን ሁሉ ቆሞ ይሰማል። ይህን ሁሉ ትሰማላችሁ ምእመናን፣ እርስ በርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ
እንዴት ልታምኑ ትችላላችሁ ነው ያለው እግዚአብሔር በቃሉ። ይሄ ሁሌም መስሙት ነው። አንድ መምህር የተባሉትን አባት ተሳስታችሁ አባ ብላችሁ ብትጠሩ እንደ ሳት ነው ግለው የሚነሱባችሁ። ክብራቸውን የነካችሁ ያዋረዳችኋቸው ነው የሚመስላችሁ። ዝቅታን አይወዱም። ትህትና ባጠገባቸው የለችም። ከሰማይ ከክብሩ የወረደ ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ወርዶ ሲያጥብ ምን ለማስተማር ነው? ለትህትና አይደለም እንዴ? መምህር መምህር አትባባሉ እኮ ነው ያለው ጌታ። እራሱን አውርዶ ጌታ ዝቅ አድርጎ የአገልጋዮቹን የፍጡሮቹን የፈጠራቸውን የሐዋርያትን እግር ሲያጥብ ምን እንዲማሩ ፈልጎ ነው ወገኖች? ትህትናን አይደለም? አለ ትሰማላችሁም፣ ባሉ አባቶች አካባቢ እግዚአብሔር ይሁናቸው። ይህንን እውነት ስለምንናገር ነው እኛንም የሚጠሉን። እርስ በራሳቸው ክብር የምትቀባበሉ ነው ያላቸው። እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ ሙሴስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? አዎ ያስቀመጡትን ወግና ስርዓት እንጂ የሚያምኑት የእግዚአብሔር እውነተኛውን ቃሉን ተቀብሎ ተግባራዊ ለማድረግ አይደለም። ቃሉን ቢያምኑ ከላይ እንዳልነው ቃሉን ቢያምኑ ቢሰሙ ቢቀበሉት በትክክል ይሄዱ ነበር። ምዕራፍ 6 ላይ ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም ዐይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን፣ እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ፣ እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጎ አለ። በዚያም ስፍራ ብዙ ሳር ነበረበት፣ ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን ከጠገቡም በኋላ ደቀ መዛሙርቱን አንድ ስንኳ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። አያችሁ፣ ስንበላ ስንጠግብ ሥጋችን ሲረካ የሚበላ የሚጠጣ ለሥጋችን የሚሆን ስናገኝ ነው በይበልጥ ደስ የሚለን። በዚህ ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ይላል። ይውላችሁ፣ ብትጠግቡ፣ ብትበሉ፣ ብታገኙ፣ ብትፈነጥዙ ነው ያንን ያደረገላችሁ ልታነግሱት የምትፈልጉት። ንጉሥ ቢሆንላችሁ፣ መሪ ቢሆንላችሁ የምትወዱት በዚህ ምድር ላይ ኑሯችሁ እንዲደላደል፣ ሆዳችሁ እንዲሞላ፣ ሥጋችሁ እንዲደሰት ለሚያደርግላችሁ። ዛሬ የዓለም መለኪያው ይሄ ነው። የብዙ መሪዎች መለኪያ ይሄ ነው። ለሰው ለሕዝባቸው፣ አሁን ብዙ አሜሪካ፣ አውሮፓ የትም ሂዱ ለመመረጥ ሲፈልግ አንድ መሪ ይህን አደርጋለሁ፣ ለሕዝቡ ይህን እፈጽማለሁ፣
ህይወታቸው በኑሯቸው ይሄን አሟላለሁ፣ ይሄን ደሞዛቸውን እቀጥላለሁ፣ ግብር አቀንስላችኋለሁ፣ እንዲሁ ኑሮ እንዲመቻችላችሁ አደርጋለሁ ብሎ ቃል ይገባል። ሰው ያንን አምኖ ነው የሚመርጠው። ሰው ሆዱ ከሞላ ስጋው ከሞላለት ከተደሰተ ያን ሰው እንደ አምላክ ነው የሚያየው። እና ኢየሱስንም ሊያነግሱት ወደዱ። ይህንን ሐሳባቸውን ምድራዊ ሐሳባቸውን ስለሚያውቅ ለስጋ የተሸነፈ ህዝብ ምን እንደሚያስብ ስለሚያውቅ ጥሏቸው ወደ ሌላ አጋ ፈቀቅ አለ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር፣ ኢየሱስም ገና ወደ እነርሱ አልመጣም ነበር። ብርቱ ነፋስም ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላም ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያውም ታንኳይቱ ወደሚሄዱበት ምድር ደረሰች። በነገው በባህር ማዶ ቆመው የነበሩ ሕዝብ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች ደቀ መዛሙርቱም ለብቻቸው እንዲሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎች ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ወይ ወደዚህ መቼ መጣ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለ ጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ። ይኸውላችሁ ይህን እውነት ወገኖቼ፣ ሕይወትን ስላገኘን ነው መደሰት የሚገባል። መድኃኒታችን ኢየሱስ ክርስቶስ የከፈለውን ዋጋ አምነን ተረድተን እውነትን ተረድተን ቃሉን ተረድተን እግዚአብሔር የሰጠንን የዘላለም ሕይወት አምነን ተቀብለን ድነን ሕይወትን የዘላለምን ስላገኘን ነው እንጂ ልንደሰት እግዚአብሔርንም ልንፈልግ የሚገባን ሆዳችን ስለሞላ አይደለም። አስቀድማችሁ ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ያለውም የእግዚአብሔር ቃል ለዚህ ነው። አስቀድመን እውነትን መፈለግ ነው። አስቀድመን የዘላለም ሕይወትን መመኘት ነው መፈለግም ነው። ሌላ ሁሉ ትርፍ ነው። ለሥጋችን የሚሆነው ነገር ሁሉ ትርፍ ነው። እግዚአብሔር እንደሚያስፈልገን ያውቃል፣ ይጨምርልናል። ግን እነዚህ ጌታን ይፈልጉ የነበሩ ለምንድን ነው? እንጀራ ስለበሉ። በቃ መለኪያቸው ምንድን ነው? እንጀራ መብላት ነው። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ አለ። ይውላችሁ እንግዲህ እርሱን እግዚአብሔር አብ አትሞታልና። አዎ የዘላለምን ሕይወት የሚፈልገውን እግዚአብሔር አትሞታል። መብልን ሳይሆን ለማይጠፋ ሕይወት፣ ለዘላለም ሕይወት በእግዚአብሔር በመታመን በእውነትና በመንፈስ በማምለክ እግዚአብሔር ላይ የታመነ ሰው እግዚአብሔር አትሞታል። በቃ በግንባሩ አትሞበታል፣ በልቡ አትሞበታል፣ አይጠፋም፣ የዘላለም ሕይወት አለው። እንግዲህ የእግዚአብሔርን ሥራ እንድንሠራ ምን እናደርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው። አያችሁ፣ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው። እርሱ በላከው እንድታምኑ ነው። እግዚአብሔር የላከውን መድኃኒታችን ኢየሱስ ክርስቶስን ስለ ሕይወታቸው፣ ስለ መዳናቸው፣ ስለ ለዘላለም ሕይወታቸው የመጣውን ቤዛ የሆነላቸውን መድኃኔ ዓለምን እንዲያምኑ ነው። ይሄ ነው መሠረቱ አላቸው። ማመን ነው የእግዚአብሔርን ሐሳብ፣ የእግዚአብሔርን መልእክት፣ እግዚአብሔር የፈቀደውን ፈቃድ ማመን ነው፣ መቀበል ነው። ዋናው ነጥብ እዚህ ላይ ነው። እንግዲህ እንኪያ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምንስ ትሠራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችንን
በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። አያችሁ? ሙሴ አይደለም። ሙሴ በሰዓቱ ወደ እግዚአብሔር አቤት አለ። እግዚአብሔር ደግሞ ለሰዎቹ ለሕዝቦቹ ከግብፅ ባርነት ነፃ ያወጣቸውን ሕዝቦች ምግብ የሚያስፈልጋቸው ስለሆነ ሰጣቸው። እነሱ ግን በዚያ ሰዓት ይቆጥሩ የነበሩት እግዚአብሔር እንደሰጣቸው ሳይሆን ዛሬም የእነሱ ልጆች እግዚአብሔር እንደሰጣቸው ሳይሆን ሙሴ እንደሰጣቸው አድርገው ነበር የሚቆጥሩት። ግን ማነው እንጀራውን የሰጠው? እግዚአብሔር ነው። ጠያቂው ማን ነው? ሙሴ። ከማን ጠይቆ ነው ሙሴ ለእነሱ እንጀራ እንዲደርስ ያደረገው? ከእግዚአብሔር ዘንድ። እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው አለ እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። አንዳንድ በአሁኑ ወቅት እንሰማለን፣ አንዳንድ አባቶች ለተቸገሩም ለተጎዱም እንዲህ አደረግን እንዲፈጠርን እንዲሰራን ብለው ብዙ ሲናገሩ እንሰማለን። ሰጪው እግዚአብሔር ነው ወይስ እኚህ አባት ናቸው? እግዚአብሔር አይደለም የሚሰጠው? ሐሳብ እንዲቃና እንዲሳካ የሚያደርገው ማን ነው? እግዚአብሔር አይደለም? አዎ፣ ሁሉም ነገር እግዚአብሔር ሲፈቅድ ነው የሚፈጸመው። የእግዚአብሔርን ሥራ የእግዚአብሔርን በጎ ሥራ ለሰው ልጅ የሚያደርገውን ድርጊት ለሰው ክብሩን ለእግዚአብሔር ከመስጠት ይልቅ ለሰው የምንሰጥ ከሆነ እኛ ሥጋውያን እንጂ መንፈሳውያን አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታው ይህን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ልብ በሉ። የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ እላችኋለሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድስ እንኳ እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ። ይሄ ነው እውነቱ ወገኖቼ። ይህንን እውነትን ነው የሰቀሉት ጸሐፍት ፈሪሳውያን። ይህንን እውነት አልቀበልም ብለው ነው እግዚአብሔር ቸሩ መድኃኔ ዓለምን ሰቅለው ቀጥቅጠው ለሞት ወርውረው ይህን ሁሉ ወንጀል የፈጸሙት። ለምን? ሐሳባቸው ምድራዊ፣ ዕቅዳቸው ለሥጋ ሁሉ ነገር መፈጸም የሚገባው ነገር ሁሉ ከሥጋቸው ፍላጎት የተቃኘ ስለ ነበር ሕይወት ምን እንደሆነ ሊረዱ ስላልፈለጉ ቃሉንም ሊያደምጡ ስለማይፈልጉ እንደ አምላክ የሚቆጥሩት ሁሉ ሕዝቦቹ በዛ ሰዓት የነበሩት ሁሉ ጸሐፍት ፈሪሳውያንን ነው። ልብ በሉ እንግዲህ ጸሐፍት ፈሪሳውያን የሚነግሯቸውን የአምላክ ቃል አድርገው ተቀብለው በእነሱ ነው የሚታመኑት። ልክ ዛሬ እንደምትመለከቱት ነው። ምሳሌው ለዛሬም እንደሚሆን ነው። እከሌ እንዲህ ነው ከተባለ በአንድ መድረክ ላይ ወጥተው አንድ ጊዜ ከተናገሩ ምዕመኑ ሁሉ አዎ ነው ብሎ ነው ተቀብሎ የሚሄደው። እከሌ እንዲህ ነው፣ ወንጀለኛ ነው፣ መናፍቅ ነው፣ ተሐድሶ ነው፣ እንዲህ ነው ብለው ወነጀሉ፣ ያንን ተቀብሎ ተሸክቦ ወደ ቤቱ ነው የሚሄደው። እውነትን የሚያይ ቃሉን የሚመለከት የሚያስተውል ይህ ነገር ከእግዚአብሔር ይመጣ ጣ ፈቃድ ነው ወይ ብሎ የሚመለከትና የሚጠይቅ የለም። እኚህ አባት ይህን ተናገሩ፣ እኚህ መምህር ይህን ተናገሩ፣ እኚህ ጳጳስ ይህን ተናገሩ፣ እኚህ
ካህን ይሄን አሉ። ሊቀውንት እንዲህ ተናገሩ። እርግጥ ነው ወይ ይሄ ነገር? የሚናገሩት እውነትነት አለ ወይ? ከእግዚአብሔር ነው ወይ ወይስ ከስጋቸው ነው? እስቲ እግዚአብሔርን ልጠይቅ፣ ሱባኤ ልውሰድ፣ ቃሉን የሰማሁትን ወደ እግዚአብሔር ይዤ ልቅረብ። እኔ የምታመነው በእግዚአብሔር ነው። እግዚአብሔር እውነት ከሆነ ያረጋግጥልኛል፣ ሐሰትም ከሆነ ይገልጽልኛል። ስለዚህ ወደ እግዚአብሔር ልቅረብ ብሎ የሚል ምእመን አልሰማም፣ አንሰማም፣ አላየንም፣ የለም። በቃ ያንሰማ እልል አላጨበጨበ ወደ ቤቱ ይሄዳል። ሄዶ ወደ ተባለው መሄድ ብቻ ነው። እኛ የምንጮኸው የምናስተምረው እግዚአብሔርን አዳምጡ፣ ይሄን ለማወቅ ይሄ የሚነገረውን ለመስማት ፈቃድ ካላችሁ እግዚአብሔርን ጠይቁ፣ ይነገራችኋል፣ ምስጢሩም ይገለጽላችኋል። እውነትን ጨብጣችሁ በዛ መሄድ ትችላላችሁ ብለን ደጋግመን የምንናገረው ለዚህ ነው። እንግዲህ ልብ በሉ ወገኖች፣ ጸሐፍት ፈሪሳውያን የሰቀሉት የቀጠቀጡት የሕይወትን አስገኝ የሆነውን ሕይወት የሆነውን አምላካችንን ነው። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ። በቃ አባቱና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስ መለሰ አላቸውም፣ እርስ በራሳችሁ አታንጎራጉሩ፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻ ቀን አስነሳዋለሁ። አዎ ካልተመረጠ እግዚአብሔር ካልመረጠው መዳን የለም። እግዚአብሔር አስቀድሞ ገንዘቦቹን ለይቶ አውቋል። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። አያችሁ፣ ሁሉም ከእግዚአብሔር የተማሩ ከሰው የተማሩ አይልም። ይውላችሁ ቃሉ ከእግዚአብሔር የተማሩ እግዚአብሔር እውነትን የገለጸላቸው ምስጢሩ የገባቸው የተረዱ እውነትን ፈልገው ያገኙ እግዚአብሔርን እና እውነቱን ቃሉን በመስማት ፈጣሪያቸውን በመፈለግ የባጁ የደከሙ ሁሉ እግዚአብሔርን ያገኙታል። ከሱም ተምረዋልና ጸንተው ይቆማሉ። እንግዲህ ይላል ቃሉ፣ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም፣ ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። በቃ የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። በቁርባን የምትቆርቡ ሥጋና ደሙን የምትፈትቶ የምትወስዱ ሁሉ ሚስጥሩ ይሄውላችሁ ይሄ ነው። ሕይወት ነው የምትወስዱት፣ ሥጋው ሕይወታችሁ ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው አሉ። እንግዲህ ልብ በሉ፣ ከእግዚአብሔር የተማረ ካልሆነ፣ ቃሉን የሚረዳ ሰው ካልሆነ፣ በቃሉ ያልተመሰረተ ሰው ሚስጥሩንም ሊገባው አይችልም። ሽፍን ነው የሚሆንበት። ሐሳቡ ሁሉ ምድራዊ ነው፣ ሥጋዊ ነው የምንለው ለዚህ ነው ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እማውያው ክርስቶስን ሥጋ የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና፣ ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደ ላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ
አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆ ሲያስተምር ይህን በምኩራብ ተናገረ አለ። መሰረቱ ይሄ ነው ወገኖቼ። እግዚአብሔር በሐዋርያው ዮሐንስ በኩል መሰረታዊ የሆነውን ምስጢር፣ የመዳንን ምስጢር የገለጸበት ቃሉ ይሄ ነው። የምስጢር ባለቤት፣ የእውነት ባለቤት፣ የህይወት መንገድ ባለቤት፣ የእውነተኛይቱ መንገድ ባለቤት ቸሩ መድኃኔዓለም ለባሪያው ለሐዋርያው ዮሐንስ የገለጸለት ጥልቅ የሆነ ምስጢሩ እዚህ ላይ ነው ያለው። ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ፣ ተፈተኑ። ከደቀ መዛሙርቱም ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቁ አላቸው። ይህ አሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው። ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። አያችሁ። ነገር ግን ከእናንተ የማያምኑ አሉ። አየ፣ ማንን ሲል ነው? ይሁዳን። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና ደግሞ ስለዚህ እላችኋለሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። አዎ፣ በእግዚአብሔር ካልተመረጠ፣ እግዚአብሔር ካልወደደው፣ እንደ ልቡ ቅንነት እንደ የዋህነቱ አይቶ እግዚአብሔር ልጄ ብሎ ካልተቀበለው፣ እርሱም ፈቅዶ እግዚአብሔርን ከልቡ ካልፈለገ መዳን አይቻልም። ለዚህ ነው እግዚአብሔር በምርጫ እኔን ካልክ ብርሃናዊ መንገድ ይኸው፣ እኔን ካልክ እጅን ወደ ውሃው ስደድ፣ ወደ ብርሃኑ ውሰድ፣ እኔን ካልፈለክ ደግሞ ያው ጨለመው አለልህ፣ ያው ሳቱ አለልህ ብሎ ምርጫን የሰጠው እግዚአብሔር በልቡናችን አውጥተን አውርደን በምንወስነው ውሳኔ ላይ መዳናችንም አብሮ የተያዘ ነው። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለአስራ ሁለቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ፣ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀናልም ብሎ መለሰለት። ኢየሱስም እኔ እናንተን አስራ ሁለታችሁን የመረጥኋችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከአስራ ሁለቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ይለናል ቃሉ። እንግዲህ ወገኖቼ ለዛሬ እዚሁ ላይ እንደምድመውና ይህንን ዛሬ ያነሳሁላችሁን ሁለቱም ምዕራፎች ምዕራፍ አምስትና ምዕራፍ ስድስትን ይህን ከሰማችሁ በኋላ በራሳችሁ በቤት ደግሞ ቃሉን አንብቡት። እዚህ ውስጥ ያልተረዳችሁት በይበልጥ ያልገባችሁ ነገር ካለ ደግሞ ጾም፣ ጸሎት ወስዳችሁ እግዚአብሔርን ጠይቁ፣ ምስጢራትን በደንብ እንዲገልጽላችሁ። በዚህ ምዕራፍ ውስጥ ብዙ ምስጢሮች ስላሉ ቃሉ ሕይወትን በውስጣችሁ የሚያነግስ ቃል ነው። እውነት ላይ መመስረታችሁን የሚያስተምራችሁ ቃል ነው። ቃሉን ደጋግማችሁ በማንበብ በልባችሁ ልትይዙት ይገባል። ከእውነት መንገድ እንዳያወጧችሁ፣ ዲያብሎስ ከእውነት መንገድ እንዳያስታችሁ እውነትን እንድትፈልጉ ይኸው የእግዚአብሔር ቃል ለእናንተ ሆኗል። አድምጣችሁ በውስጡ ተመላለሱበት። ሁሉም ነገር መሠረቱ ማመን ነው፣ መታመን ነው። ከእምነት ነው የሚነሳው። ቃሉን ከመስማት ነው የሚነሳው። ቃሉን አምኖ ቀጥሎ ሰምቶ የሰሙትን ቃል ማመን ከዛ በኋላ ለሁሉ ነገር መንገዱን ያቀነዋል። ሕይወት ነው፣ መንገድ ነው፣ መዳን ነው፣ ትንሣኤ ነው፣ ተስፋ ነው፣ የዘላለም ሕይወት ነው። ማ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ወልድ፣ ከሦስቱ አካል አንዱ ወልድ ሕይወት ነው። መንገዱ እሱ ነው።
በሱ የሚታመን ሁሉ አይወድቅም አይጣልም ቢሞትም ወደ ክብሩ ነው የሚሄደው። እግዚአብሔር ያከበረውን ማክበር፣ እግዚአብሔር የወደደውን መውደድ፣ በእግዚአብሔር ብቻ መታመን ባለ እውነት፣ ባለ ተስፋ፣ ባለ ጽኑ ሀብት፣ ባለ ጽኑ የዘላለም ሕይወት ወራሽ ያደርጋል። የልጅነት ክብርም ያለም በዚህ ነው። ወገኖቼ እንግዲህ የዛሬው ትምህርታችንን በዚህ እንቋጨው። ቀሪውን ደግሞ በሚቀጥለው እንማራለን። የሚቀጥለው ሳምንት ፈቃዱ ከሆነ እግዚአብሔር የሐዋርያት ትምህርታችንን ካቆምንበት ደግሞ እንቀጥላለን። እንግዲህ ላዳመጣችሁኝ ልጆቼ፣ ወንድሞቼ፣ እህቶቼ፣ አባት እናቶቼ፣ እኔ ታናሽ ወንድማችሁ በእግዚአብሔር ፈቃድ በአንደበቴ ያኖረውን ከቃሉ የምችለውን ወደ እናንተ አድርሻለሁ። እግዚአብሔር በበለጠ ደግሞ እናንተን ያስተምራችሁ፣ ምስጢራትን ይግለጽላችሁ፣ ባላችሁበት ያጽናችሁ፣ ይባርካችሁ። ጽኑ፣ አትናወጹ። በጊዜ ሂደት ሁሉ ነገር ወደ ብርሃን ይወጣል። እግዚአብሔር የተናገረውን ሁሉ በጊዜውና በሰዓቱ ፈቃዱ በሆነች ሰዓት በሞላይ ሰዓት ያደርገዋል፣ ያከናውነዋል። እግዚአብሔር ሥራዬን ሁሉ ያከናውናል፣ ተስፋዬን ያጸናል፣ እውነቴን ያስጨብጠኛል፣ የገባውን ቃል ሁሉ እንደ ቃሉ ይፈጽማል። እግዚአብሔር በመፈጸሙ በአንድም ጊዜ ተወቅሶ አያውቅምና። ስለ ሰማችሁኝ እግዚአብሔር ይባርካችሁ። አመሰግናችኋለሁ። አሜን። ንግሥተ ምድር ሰብሖ ለአምላክ